መንሱር፣ እኛን የነካን ሰው ቤት እየሄድክ ነው። ሁለተኛ ሜሬጅ ያረከው ከእስልምና ውጭ ያለ ሰው ነው። እንዴት ነው ይሄ ነገር የሚለው ጥያቄዎች ከዲን ጋር የሚገናኝ አሁን ይሄ ሙነወር ትክክል ነው ያልከው። የሚመጡ ጥያቄዎች የፐርሰናል ሳይሆኑ እኔን የሚወዱኝ እስልምና እምነት ያላቸው እስላም ነኝ ብዬ ስናገር ፕራውድ የሚሆኑብኝ ሰዎች ቅር ያላቸውን ነገር እንደ ሙስሊም አሁን ይሄ የፐርሰናል ኩዌስችን ሳይሆን የኔን ሽቶ መቀባት የሚጠላ ሰው ለምንድን ነው ሽቶ የምትቀባው ጠይቅልኝ ብል ይህን ጥያቄ አልመልስም። አሁን ከዲኑ ጋር ያለውን ጉዳይ ነው መመለስ የምፈልገው። ይሄ እስልምናችን ከፍ የሚልበት ረሱል ዓለይሂ ሰላቱ ወሰላም ስለሳቸው የሚወደስበት ቤት ስለሆነ ከእስልምና ጋር የተገናኘ ነገር ላይ ብቻ ነው ትኩረት አድርግ የምመልሰው። ለምን ብዙ ፐርሰናል ነገሮችን አላወራም። ከዛኛው ጋር ከትዳሩ ጋር የተገናኘ ነገሮችንም ማብራሪያ ብዙም አልሰጥበትም። ለምን የተዘጋ ፋይል ስለሆነ ለማለት ነው። እሺ፣ ለሙነወር የሰጠሁት እጁን ሲያነሳ ስለነበር ነው። እኔ ጋር አሁን ብዙ መልእክቶች በውስጥም ተልከውልኛል። ተጠይቄያለሁም፣ አልተናገርኩም፣ ምንም ነገር አላልኩም። ምክንያቱም አንድን ነገር ከራስህ ከባለቤቱ መስማት ስላለብን፣ አሜሪካ እያለህ ደውዬልህ ነበረ። ከዛ ወደ አገር ቤት እንደምትሄድ እና በዚህ ነገር ላይ ማብራሪያ እንደምትሰጥ ነግረኸኛል። ይሄን አላህ ስለሚያውቀው ሱብሃነሁ ወተዓላ። እኔ እንደ አንድ ሙስሊም ውስጤን ያሳዘነኝና የከፋኝ እንደ አንድ ሙስሊም እህት አንድ ምንድን ነው ቁርአንን፣ ዲናችንን፣ ነቢያችንን ዓለይሂ ሰላቱ ወሰላም አደባባይ ላይ ሙልጭ ሙስሊምን በሙሉ የሚነካና የሚያስለቅስ ንግግርን ሲሳደቡ የነበሩ ሰዎች ቤት ገብተህ የነበረ አክሽንና ስታደርገው የነበረው ነገር እንደ አንድ ሙስሊም አሳዝኖኛል። ይሄ ዋይ፣ ይሄ ለምን ሆነ? አንተ ረሱል ዓለይሂ ሰላቱ ወሰላም የምታምን ወንድም ነህ፣ በቁርአን የምታምን ወንድም ነህ። የዲን መነካት አንተንም እንደ ሙስሊም ያመሃል ብዬ ነው ማስበው፣ እኔ ሙስሊም በሙሉን። ምክንያቱም ይሄ ሀቅና ሀቅ ስለሆነ ማንኛውም አይነት ነገሮች ቢፈጠሩ አደባባይ ላይ ወራቶች አላለፉትም። ወራሮሶች ስላላለፉ ሄደህ እዛ ቤት የነበረው ነገርና ያለፈው ነገር ለምን ሆነ የሚለውን እንድታስረዳን፣ ይሄ የኔ ጥያቄ ነው። ሌላውን አሁን ማብራሪያ መስጠት ከፈለክ መጨረሻ ላይ የፈለግከውን ማብራሪያ መስጠት ትችላለህ ወንድሜ መንሱር። እሺ፣ ጥያቄው ላይ ብቻ ላለው እሱን ሳይለንት ነህ እኮ መንሱር፣ ሚዩት ነህ። በጣም እንዲሰመርበት የምፈልገው እዚህ ጋር ያላችሁ 3200 ሰዎች በምንም ቢሆን በምንም እኛ የኡመት ሙሐመድ ረሱል ዓለይሂ ሰላቱ ወሰላም ኡመት ነን፣ ሙስሊሞች ነን። እኔ በሌለሁበት ቦታ ቲክቶክ ላይ በምናየው ቪዲዮ ስለ እኔ ስም አንስታችሁ ማውራት ስፔሻሊ በኔጌቲቭ ከሆነ ተጠያቂነት አለው። ሐዲሱም ብዙም ባላቀው ማለት ነው። ጥቁሩ ሰውዬ ያ ጥቁሩ እንኳ መባሉን የማይወድ ከሆነ ጥቁሩ ብለህ እንኳ ማንሳቱ አይሆንም የሚባል ነገር አለ። ስለዚህ እዚህ ያላችሁ ሰዎች ይሄን ያደረጋችሁ ካላችሁ ኦፍኮርስ ኦብቪየስ ነው፣ ምንም ጥያቄ የለውም። የእኔ ስም በመልካምም በመጥፎም በጥሩም ይነሳልና ለመጀመሪያ ለእናንተ ለአላህ ብዬ አፉ እላችኋለሁ። ለምን መጠየቃችን አይቀርም ሁላችንም። እኔም የዚህ ችግር ስላለብኝ ነው። እድለኛ ናችሁ እናንተ፣ የታማውን ሰው አግኝቶት አፉ መባል ራሱ እድለኝነት ነው። እኔ ያማሁትን ሰው ራሱ አግኝቼ አፉ በለኝ ማለት ራሱ አልችልም። ይሄ እንዲያውም ይሄ ፕላትፎርም ይሄ ትልቅ እድል ነው የሰጠን። የመጀመሪያው ጥያቄ ከእስልምናን ያንቋሸሹ ዲነል እስላምን የነኩ ስፔሻሊ ደማችን የምንወዳቸው የምንሰዋላቸው ረሱልን የነኩ ሰዎች ቤት ገብተህ እያወራህ ነው። የእስልምና ጠላት ያለባቸው ሰዎች ቤት ገብተህ እያወራህ ነው። ይሄ ለምን ሆነ የሚል ጥያቄ አሲያ በጣም ብዙ ጊዜ ከአንድም ሁለቴ ደውላልኝም በአካልም ደውላ ነግራኝ ጠይቃኝ እኔ የተሰማኝን ነገር ነው ያደረግኩት። ምናልባት ስህተት ከሆነ ያን እንደ ስህተት ልወስደው እችላለሁ። ይቅርታ መጠየቅ ካለብኝም አፉ በሉኝ እላችኋለሁ። ለምን
እኛ የኡመት ሙሐመድ ቤተሰብ ነን። እስልምና ያስተሳሰረናል። ዲነል ኢስላም አንድ ያረገናል። ዲነል ኢስላም ጉልበት እንዲኖረው የሚሆነው እኔ ሳከብርህ አንተ ሳከብረኝ ለእስልምና ብለህ ለአላህ ብለህ ስትወደኝ ነው እስልምናችን ከፍ የሚለው። የመጀመሪያው ፖይንት እኔ ዮኒ ማኛ ጋር ብዙ ጊዜ አልገባም ነበረ። ቅርብ ጊዜ ግን በጣም አታችሁኛለሁ። አታች የሆንኩበትን ምንድን ነው? መጀመሪያ እንደ ማንኛውም ሰው እንደ ማንኛውም ሙስሊም ሪፖርት አድርጌበት አንፎሎ አድርጌዋለሁ። ለምን? ይሄ ነገር መሆን ስላለበት በሰዓቱ የሆነ የመጀመሪያ ቀን ግን ይሄን ነገር ተናገረ ሲባል እኔ የግል አውቀዋለሁ። እንደ ማንኛውም ሰው እደውልለታለሁ፣ ይቅርታ ጠይቅ ብዬው ነበረ። ያኔ ፈቃደኛ ሊሆን አልቻለም። ከዛ በኋላ ግን በአይኔ ያየሁት ቪዲዮ፣ በጆሮ የሰማሁት ቪዲዮ አሁንም እንደ ኤቪደንስ ላቀርብላችሁ እችላለሁ። የእስልምና እምነት ተከታዮችን ይቅርታ ጠይቋል። ይሄ ስህተት ከሆነ ታርሙኛላችሁ። መጀመሪያ ልጨርስና ይቅርታ ጠይቋል ይሄ ሰው አንድ። ይሄ ሁለተኛ ደግሞ ምንድን ነው? ይሄንን ሰው በዚህ ደረጃ የተናገረን ሰው አሁንም ጠላትነት ማምጣት እንደ አይኔ እንደ ልቤ እንደ ሁለመናዊ አካል የማየውን ረሱልን ሊነካብኝ ስለሚችል ይህንን ሰውዬ ማራቁ ብዙም አልታየኝም በሰዓቱ። በቃ ወደ ኖርማል መመለሱ የተሻለ ይሆናል አፉ ካለም ብዬ ነው። ሁለተኛው ፖይንት እንደ ሰው ደግሞ እኔ አሜሪካ ሄድኩኝ። አሜሪካ ሲሄድ አሜሪካ ላይ ሰዎች ሰደቡኝ፣ ሊደበድቡኝ መጡ። እነዛን ሰዎች ይፋ ወጥቶ ቪዲዮ ሰርቶ መንሱር ፖለቲከኛ አይደለም፣ መሰደብ፣ መንቋሸሽ፣ መዋረድ የለበትም፣ ይሄም ማድረግ የለባችሁን ብሎ ተናግሯል። ለእኔ ማለት ነው። ይሄንን ነገር ለእኔ ብሎ ሲናገር ይቅርታ የጠየቀው ነገርም ስላለ ይሄን ሰውዬ ማቅረቡ ይሻላል የሚለው ነገርም ስለነበረ በዛ ነው ከእሱ ጋር ጓደኝነቱን የቀጠልኩት ማለት ነው። ከዮኒ ጋር የተገናኘ ጉዳይ ይሄ ነው። ኢዮዳብ አይ ቲንክ ኢዮዳብ ላይ ብዙም ችግር ያለ አልመሰለኝም፣ አላቅም። የኢዮዳብ ዮኒ ግን እስልምናን በግልጽ ተሳድቦ በእስልምና ተከታይ ቲክቶክ ላይ ባሉ የእስልምና እምነት ተከታዮች ፓወር ሶሻል ሚዲያው ተዘግቶበታል። ኢዮዳብ 38 ሺህ ነው ወደ 40 ሺህ ሰው ፒቴሽን ነው ምናምን የሚባለውን ነገር አስፈርሟል፣ አልተነሳም። ረሱል ሲነካ ግን ይሄ ሁሉ ህዝብ ተነስቶ በአጭር ጊዜ ውስጥ አካውንቱ እንዲዘጋ ተደርገዋል። ይሄ ማለት ፓወራችንን ነው የሚያሳየው፣ ከምንም በላይ መቆም ጉልበታችንን ነው የሚያሳየው ይሄ። ስለዚህ ይሄ በሚሆንበት ሰዓትም ይህንንም አቶ ይቅርታ የጠየቀበት ቪዲዮ ስላለኝ ይህን ሰው ማቅረቡ ይሻላል የሚለውን አስቤ ነው ወደዛ የሄድኩት እንጂ ለእስልምና ያለኝ ነገር ከምንም ወይ የሆነ ነገር ተፈጥሮብኝ አይደለም። በዛ አንግል እንድታዩልኝ ነው የምፈልገው። የሌላውን ጥያቄ ደግሞ እየጨመርን እንሄድበታል። ኦኬ፣ መንሱር አሁን ያልከው የይቅርታ ቪዲዮ አይቻለሁ ብለሃል። የይቅርታ ቪዲዮ ይቅርታም እንዳላለ ነው እኔ የማውቀው፣ ምክንያቱም አላየሁም ቪዲዮ። አንድ ሁለት ደግሞ አይ ቲንክ እዮዳብም ተሳድቧል የሚል ጽሁፍ አያለሁኝ ከስር። ወላሁ አለም፣ ያንን በአይኔ ስላላየሁ ማለት ነው፣ ስላየሁት ነው የምናገረው። የሰራው ቪዲዮ አንተ ያየኸው እጅህ ላይ ካለ ብታሳይ ጥሩ ነው። አንድ ሁለት ሁለተኛው ምክንያት ያቀረብከው አንተ ላይ አንዳንድ ችግሮች አንተ ላይ ችግሮች በተነሱብህ ጊዜ እዛ ሀገር ላይ ማንም ሰው እንደሌለው አካልና ካሉብህ ዙሪያ ላይ ካሉብህ ችግሮች አንጻር እሱ ለእኔ ወጥቶ እኔን ዲፌንድ ሳረግ በዛ የተነሳ ነው ይቅርታም የጠየቀው ስላለ በዛ የተነሳ ነው ብለህ ነው ማብራሪያ የሰጠኸው። እኔ የምቀበለው ምኑን ነው? ያው እንደ አንድ ፐርሰናል እዛ ቦታ ላይ ሄደህ ለደረሰብህ ነገር አላህ ስብሓነሁ ወተዓላ እንኳን በሰላም ለሀገርህ አበቃህ። ለደረሰብህም ነገር ደግሞ አላህ ነው የሚያውቀው ስብሓነሁ ወተዓላ ምን እንደደረሰብህ። ግን እኔ አሁን ይቅርታ የጠየቀበትን ጠይቆ በዛን የገባሁት ላልከው እሱን እንደው ማስረጃ ቢኖርና እዚህ ውስጥ ያለ ሰው በሙሉ ቢያይ ደስ ይለኛል። እንዳልከው ብዙ ጊዜም ስትናገር ዲኔ እምነቴ ትላለህ። አንዴ ሳይለንት አድርጌው ትከፍተዋለህ። ዲኔ እምነቴ ስለምትል ለእስልምና ትልቅ ቦታ እንዳለህ አውቃለሁ። ስለማቅም ነው እኔ
ሀቂቃ ማለት ነው። ስለዚህ ያንን ክፈተውና ሰውን ቢያው ጥሩ ነው። ምክንያቱም አልጠየቀም ነው። እዮዳብም ደግሞ አዎ ተሳድቧል እያሉ ነው። እህቶች፣ ወንድሞች መግባት የምትፈልጉ ሰዎች አንድ የተረጋጉና አስገባችኋለሁ። የራሳችሁን ነገር አዘጋጅታችሁ መንሱር እንዳለው ሰዓት አስገባለሁ። እሺ፣ እሱ እንዳለው ሰዓት ማለት ነው። ቢኢዝኒላሂ ተዓላ። ምክንያቱም ይሄ ቀላል ነገር ስላለ ነው። አንድ እንደ ሙስሊም ቀላል ነገር አይደለም። አንዳንድ ነገሮች ስህተቶች ሲፈጠሩ ሙስሊሞችን የሚያነቃንቁና የሚያስከፉ ነገሮች አሉ፣ ሁላችንንም ማለት ነው እንደ ሙስሊም። ከእንደገና ደግሞ ከላይ የምናየው ያላየነው ሰው ሲያጠፋ አንድ አይደለም። በአይናችን የምናየውን ነገር መጠየቅና በአግባቡ ከዛ ሰው መልሱ ማግኘት ግድ ስለሚል ነው። አመሰግናለሁ። መንሱር ካለ አሳየን። ህይወታችሁ ላይ ለእናንተ ብለው ብዙ መስዋዕት የሚከፍሉ ወዳጆች አሏችሁ፣ ቤተሰብ አላችሁ ብዬ አስባለሁ። እና እንግዲህ ይሄን የምታውቁት ይመስለኛል፣ ዮኒ ቬጋስ ነው። ሁልጊዜ ስሙን ስጠራው ትሰማላችሁ። ብዙ ጓደኞች አሉኝ። ማሳየት እንደዚህ ትችላለህ መንሱር፣ ችግር የለውም እኮ ድምፁ ይታወቃል። ላይ ልጁ ድምፅ ድምፁ እኮ ይታወቃል፣ ዮኒ እንደሆነ ይታወቃል። ይሄ በቲክቶክ ውስጥ ነው ያለው። ይኸው ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ ክብሩ ይስፋ። እናትና ልጁ የሆነ ነገር ለማለት ነው። እንግዲህ አንዳንዴ በህይወታችሁ ላይ መልካም ስክሪን አይፈቀድም ከቆየ ለዛ ነው። በህይወታችሁ ላይ ለእናንተ ብለው ብዙ መስዋዕት የሚከፍሉ ወዳጆች አሏችሁ፣ ቤተሰብ አላችሁ ብዬ አስባለሁ። እና እንግዲህ ይሄን የምታውቁት ይመስለኛል፣ ዮኒ ቬጋስ ነው። ሁልጊዜ ስሙን ስጠራው ትሰማላችሁ። ብዙ ጓደኞች አሉኝ። ይለያል ብዬ ከማስበው ዋናው ብዬ ከምጠራው ብዙ ጓደኞች አሉኝ። እሱንም እኔም ብለው ነው እኔም ብለው እንግዲህ ምን ያህል የጓደኛ ፍቅር ሲኖር የጓደኛ ቫሊዩ ሲኖር፣ ግን ምንድን ነው በቃ በቃ ከእንግዲህ በኋላ አንተን ካልተረዱ በፖለቲካና በሃይማኖት ጉዳይ ነው አይደል አለኝ። አዎ በፖለቲካና በሃይማኖት ጉዳይ ኢትዮጵያዊነት በጣም ወርዷል፣ ዝቅ ብሏል። ግን በሃይማኖት ጉዳይ ላይ ሰው ያለው ነገር የተለየ ነው። በኢትዮጵያ በተለይ በጣም ይለያል። ስለዚህ የሃይማኖቱን ጉዳይ ይቅርታ ብለ የፖለቲካውንም ተገላገል፣ በቃ ላይፍ እንኖር እና በቃ እንደዛ ይሁን ብሎ መከረኝ እንደ ጓደኛ። እኔ የሚያቺ ትቤት አትንኩኝ ባይነት ቢኖርብኝም ይሄንን ከገዛ ከሚወድ መስዋዕት ከሚሆንል ጓደኛ ስታገኘው መቀበል መቻል አለብን። ስለዚህ ዮኒ ቬጋስ አክሴፕት ዮር አድቫይስ፣ መልእክትን ተቀብየዋለሁ። በእስልምናም ሆነ በማንኛውም ጉዳይ በእስልምናም በኦርቶዶክስም በምንም በሃይማኖት ጉዳይ በእኔ ቅሬታ ያላችሁ ሰዎች ከልብ ይቅርታ እላለሁ። በአማራው ጉዳይ ጨርሰናል። ከአማራ ጋር በነበረው ፖለቲካ በቃ ይሄ የእኛ ጉዳይ ይሄ ነው። የፖለቲካው ጉዳይ እኛን አይመለከተንም። ይሄንን ከሰማው በኋላ እኔ ከዛ በኋላ ይሄ ሰው ይቅርታ ጠይቋል። የፈለገ ጥፋት ደግሞ ቢጠፋም በእስልምናም የሚያዘው ይቅር መባባል አለብን የሚለው ነገር አለ። በጠፋው ጥፋት መጠን ቅጣት ተቀጥቷል። ከአንድ ሚሊዮን በላይ ፎሎወርስ ያለው አካውንት በእስልምና ወዳጆች በረሱል ወዳጆች ተቃጥሏል፣ ላይመለስ ሂዷል። ይሄ ሰው ይቅርታ ጠይቆ እንደገና ደግሞ በግል ፐርሰናሊ እንደ መንሱር ቬጋስ ምንድነው ዲሲ አካባቢ ያለ ቨርጂኒያ የሚባል አገር ላይ በተነሳብኝ ለወይ ሊደበድቡኝ ሊሰርቡኝ የመጡትን ሰዎች ቪዲዮ ሰርቶ ተቃውሞ አቅርቦልኝ ይሄ ሰው ቤት ሂዶ መግባቱ ከዲኔ ጋር እንደማይጋጭ አውቄ ይህንን አሁን የላከልኝ ዮኒ ቬጋስ የሚባል የእሱ በጣም ጓደኛ እሱም ነው ይቅርታ ጠይቅ ያለው ከዲኔ ጋር እንደማይጋጭ አይቼ የእስልምናንን ክብር እንደማላስነካ እኔ ከምንም ከማንም በላይ እስልምናዬ መጀመሪያ ነው ለእኔ። በዚህ ምድር ላይ መስዋዕት መክፈል የምችለው ለዲኔ ብቻ ነው። ህይወቴን መስጠት የምችለው ለዲኔ ብቻ ነው።
ለላ ኢላሃ ኢላላህ ሙሐመድ ረሱሉላህ ብቻ ነው። ለምንም አልሞትም እኔ በዚህ ምድር። በጣም ለግጀሪ ላይፍ ነው የምፈልገው፣ ሽቶ የተቀባው መኖር ነው የምፈልገው። ለዲኔ ግን እሞታለሁ፣ ለእስልምና ግን ሸሂድ እሆናለሁ። ስለዚህ ይሄ ሰው ይቅርታ ካለ ፐርሰናሊ ደግሞ ከኔ ጋር በብዙ መልኩ አንዋደድም፣ ያው ይታወቃል። እኔ የምወደው አካል አለኝ፣ እሱ የሚጠላው አካል አለ። ከኔ ጋር አንዋደድም። ነገሮች ግን ሳይወደኝ ይሄ ልጅ ያን ስሜት ትቶ እንደ ሰው አስቦ ይሄ ሰው መነካት የለበትም ብሎ ለእኔ ደግሞ ተከራክሮልኝ በዚህ ጎድ ደግሞ ዲን ልእስላሜን ይቅርታ ጠይቆ ለእኔ ችግር መስሎ አልታየኝም። ለዛ ነው እሱ ጋር የሄድኩት እንጂ እስልምናን ላስነካ ወይ ለሌላ ነገር አይደለም። ለምንድን ነው ይሄን የምለው? ብዙ ሰዎች በዚህ ርዕስ ላይ እየተነጋገሩ ነበር። አሲያ ጋር ቪዲዮ ይልካሉ፣ አሲያን ጨቀጭቋታል። ተው በቃ፣ ምክንያት ካለ ምክንያት እንጠይቅ። መንሱር ቢያንስ ወንድማችን ነው፣ ያለውን ነገር በውስጥ እናነጋግረው የሚል ነገር ይዛ እንደነበረ ነው እኔ እስከማውቀው ድረስ። እኔም ደግሞ ይሄ ጉዳይ ሲነሳብኝ ይህን ነገር ማሳወቅ ስላለብኝ ነው አሁን በዚህ ቦታ ላይ ይሄን እያልኩ ያለሁት። ይሄን አክሴፕት ካረጋችሁልኝ እየተነሳብኝ የነበረ በተለይ ከትዳር ጋር የተያያዘ ብዙ ሰዎች ክርስቲያን፣ ያው በእስልምና ወንድ ልጅ ክርስቲያን ማግባት አይፈቀድም ሻሃዳ እስካልያዘች ድረስ እስካልሰለመች ድረስ። በሱ ጉዳይ ደግሞ ሀሜቶች ነበሩ፣ ስሜም እየጠፋ ስለነበረ ስለሱ ጉዳይ ደግሞ አወራለሁ። ይሄኛውን እንዝጋ መጀመሪያ ብዬ ነው። ኦኬ መንሱር፣ ቪዲዮን አሳይተህናል። አይ ዶንት ኖ ሙስሊም ያልሆኑ ኦርቶዶክሳውያኖችም አሉ፣ ሌላም እምነት ተከታዮች አሉ። እኔ እንደ ሙስሊም አሁን ያሳየህን ቪዲዮ ሙስሊምን ይቅርታ ጠይቋል ብትለኝ ይሄ ይቅርታ መጠየቅ አይደለም። ዘ ዌይ ሃው ሂ ዋዝ እሱ እንዴት እንደነበርና እንዴት ሲናገር እንደነበርና አሁን ይሄ የይቅርታ ቪዲዮ ቢባል ለእኔ ኢት ዳዝንት ሜክ ሴንስ ለእኔ ነው እያልኩ ያለሁት። አም ሶሪ ቱ ሰይ ዛት። እሺ ለእኔ ነው ያልኩት፣ ምክንያቱም አንድ ነገር ብሊዲንግ ዘ ዌይ ኦኬ ገብቶሃል አይደለም ልልህ የፈለግኩት መንሱር። ይሄ ንግግሩ አሁን ጀስት ላይክ ምንም ነገር ያልተፈ እምነት ማለት ሙስሊምም የሌላም እምነት ቢሆን እምነት ማለት ከባድ ነገር ነው። እዚህ ምድር ላይ የሌላም እምነት ተከታዮች ለክራችን አንገታችን እንሰጣለን ነው የሚሉት፣ ልክ እኛ ለዲናችን አንገታችን እንሰጣለን እንደምንለው ማለት ነው። ገብቶሃል? የምታስታውስ ከሆነ አንድ ወገናችን በኦርቶዶክሳውያኖች ላይ ድንበር አልፎ እስር ቤት ድረስ ገብቷል። ሶ ይሄ እኔ ለእኔ እንደዛ ነው ብዬ የይቅርታ ነው ብዬ አልቀበለውም። እሺ ኦኬ፣ አንተ በደረሰብህ ነገር ደግሞ ያ ነው ያልከውን ለራስህ ያለህን ለህዝቡ መስጠት የምትፈልገውን ፖይንቱን ሰጥተሃል። ሁላችሁም እዚህ ውስጥ ያላችሁ ሰምታችኋል። ያ ነገር ደግሞ ስህተት ከሆነ ለዲኑ ያለውን ነገር ራሱ ተናግሯል። እኔ አልደግመው ወደሚቀጥለው እንሂድ ብሏል። ይሄ የይቅርታ ነው የሚለውን ያው መንሱር እንግዲህ ይቅርታ ነው ብሎ ተቀብሏል። እኔ እንደ አንድ ሙስሊም እስልምና ተከታይ የተባልናቸውን ነገሮች እያንዳንዳቸው ቪዲዮዎቻቸው ቪዲዮ እጃችን ላይ ስላለ ከተባለው አንጻርና ዘዌ አሁን ይቅርታ የተጠየቀበት እኔ አልተቀበልኩትም። አም ሶሪ ይቅርታ አድርጉልኝና ጀዛኩም ላሁ ተዓላ ኸይር። ወደሚቀጥለው ሙስሊም ሆኖ መንሱር እንዴት ሆኖ ምክንያቱም ልጅቷ ገብታ በምትናገርበት ሰዓት እሷ በሌለችበት ራሱ ስለ እሷ ማውራት አይበቃም፣ ግን አንተ ነህ ይሄንን ማብራሪያ የምትሰጠው። ብዙ ልጆችም ሲሉህም ቪዲዮም ተሰርቶ ሲባል ስለሰማህ በሰማኸው ነገር ላይ አንድ ደቂቃ ስጪኝ፣ አንድ ደቂቃ አውሩበት፣ የሆነ ዶክመንት ላምጣ፣ አንድ ደቂቃ እዚሁ ጋር አየህ። እህቶቼ፣ ወንድሞቼ፣ ወገኖችም እዚህ ውስጥ ያላችሁ እንደ አንድ ሙስሊም ተቆጥተው የተናገሩ ወንድሞች እህቶች አሉ። ለምን ልጅቷ በምትናገርበት ሰዓት አሁን ይቅርታ መቼም እሷ በምትናገርበት ሰዓት ስል እሷ ስለሌለች አላህ ይቅር ይበለኝ ስብሓነሁ ተዓላ ስትናገርና በቪዲዮ ስለታየች ሙስሊም ያልሆነችን ሴት አገባ ብሎ ብዙ ሰው እንትም ተናግሯል። በዛ የተነሳ እሱ ያለውን የራሱን መልስ መስጠት ስለሚፈልግ ሁላችሁም እዚህ ውስጥ ያላችሁ እንድትመለከቱ ነው። እሺ ጀዛኩም ላሁ ተዓላ ኸይር። ምክንያቱም አንድ ነገር ከራሱ ከሰውየው መስማት ዲናችን ስለሚያስገድደን ነው። ኢንጃአኩም ፋሲቁን ቢነበኢን ፈተበየኑ አንቱሲቡ ቀውመን ቢጀሃለትን ፈቱስቢሑ ዓላ ማ ፈዓልቱም ናዲሚን ያለው አላሁ ረቡል ዒዛ። አንድ ነገር አረጋግጡ። ፋሲቅ ማለት ቂለ ወቃል ነው። ብሏል፣ ይሄን ብሏል፣ ይሄን ብሏል፣ ይሄን ብሏል። ቪዲዮዎች የሚሰሩት እንደዛ ነው።
ስለዚህ በዛ ነገር ላይ ደግሞ እኛ ገብተን የሆን ነገር ስንናገር እንጠየቃለን። አላሁ ረቡ ልዛ ይጠብቀን። እሺ አሁን ለአንተ ልልቀቅ መድረኩን መንሱር። ሼኮች ይኖራሉ፣ ስለ እስልምና የሚያውቁ ሰዎች 5500 ሰው የሚሰማን ይናገራሉ። እሳቸውም አሉ። በተጨማሪም ደግሞ 5600 ሰው ውስጥ በጣም የድን እውቀቱ ከፍ ያለ ሰው ይኖራል ብዬ አስባለሁ። እና የመጀመሪያው ምናልባት አንቺ የምትመልሽልኝ የምችይ ከሆነ ትመልሽልኛለሽ፣ ካልሆነ ግን ሌላ ሰው ሊመልስልኝ ከቻለ በእስልምና አስተምሮ ከእስልምና ውጭ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ? ይችላል ይችላል። ዛሴት ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነቢይ ነች፣ እኔ ጋ አልነበረችም፣ ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው ይዣት የሄድኩት። እኔ ሸሪያ ፍርድ ቤት ይዤ ይኸው ዶክሜንቱ ሸሪያ ፍርድ ቤት ወስጃት፣ ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔ እና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዚደንት፣ ሌሎች ሰዎች ባሉበት ቦታ ይህንን እሳቸውም ሸሂድ መሆን ይችላሉ። የሀገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዚዳንት በጣም የማከብረው የምወደው በጣም ትልቅ ሰው እሳቸው ባሉበት፣ ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው ሸሪያም ኒካህ ያደረግኩት። ሁሉ ነገር በዚህ መንገድ እስልምናም በማይነካ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት እዚህ በነበረችበት ሰዓት በሸሪያ ፍርድ ቤት ኒጃብ አድርጋ ጅልባብ አድር ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው በዛ ወይ ነው የተጋባ ነው። ከዚህ በኋላ ግን 6200 ሰው ይሄን እየተናገርኩ አሰልሜ ነው ያገባሁት፣ ሸሪያ ፍርድ ቤት ወስጄ ነው ሻሃዳ የያዘችው፣ በኒካህ ነው ያገኘዋት። አልሐምዱሊላህ እኔ ዚና አልሰራም አልዋሽምም። ደግሞ ብዙ ሰው ዋሽተሃል የሚል ነገር እያየው ስለሆነ ነው እና አልዋሽም ደግሞ። ከዚህ በኋላ ግን ይሄን አጀንዳ አንስቶ የሆነ ሰው ቢያወራ ሐሜት ነውና እኔ ከኔ ዘንቤን ነው እንትን ነው የምትወስዱት ማለት ነው። ያው መቼስ በሸሪያ የሆነን ሰው ያማ ሰው ቅጣት አለው ነው የሚባለው አይደለ? ስለዚህ ወደዛ ቅጣት ነው የምንገባው ማለት ነው እና በተቻለ መጠን ይሄ ጉዳይ በዚህ እንድትዘጉልኝ። ተጨማሪ ጥያቄ ካለ ግን ይህን እንደዚህ አይነት ሲሪየስ ነገር ከሆነ ብቻ ነው መመልሰው። ስለ ፍቺው ስለምኑ እዚህ ቦታ ላይ ማውራት አልፈልግም። ለምን? የፐርሰናል ጉዳይ ነው። አሁን ከዲኑ ጋር የሚገናኝ መንሱር ጀማል ሙስሊም ነኝ እያለ ሚዲያ ላይ ወጥቶ እስላም ነኝ እያለ በዚህ አይነት ሁኔታ ደግሞ ከእስልምና ውጭ ያለን ሰው ወደ ትዳር አምጥቷል። ወደ ትዳር ደግሞ ሲያመጣ ወይ ሌላ ነገር ተደርጓል ወይንም ደግሞ እስልምናን ሳትይዝ ከእስልምና ውጭ ነው ይሄ ነገር የሆነው የሚል ቅሬታም ቤታቸውን ከፍቶም እየተናገሩ የነበሩ ብዙ ሰዎች ነበሩ። ከዚህ በኋላ ግን እነዚያ ነገሮች ቢመጡ ወደ ሐሜት ነው የሚቀየረው ማለት ነው። ሼክ ሰይድ ካሉ ማይኮትን አንሱትና የሚናገሩት ነገር ካለ። መንሱር ይውል የሸሪዓ ፍርድ ቤት የተፈራረማችሁበትን ወረቀት አሳይተናል። ፎቶ አላሳየም ብትሉ ሸሪዓ ፍርድ ቤት ያሉ የምናውቃቸው ሰዎች አሉ። እንዳትሳሳቱ። ይኸውላችሁ አሁን ወንጀል እንዳትገቡ። አያችሁ ፎቶውን? ይሄን ልናገር ነበረ። ምክንያቱም አላሁ ረቡል ዒዛ አይወድም ይሄንን። እህቶች ወንድሞቼ፣ በተለይ ከእንደገና ደግሞ ይኸውልህ መንሱር ከስር አፉ በለን የሚሉ በጣም ብዙ ኮሜንቶች አይቻለሁኝ። አንድ ማለት ነው
ሂጃብ ሳታረግ ታየች ለምትለው ብዙ ሙስሊም እህቶቻችን አላህ ስብሓነሁ ወተዓላ ይወፍቃቸው። ሂጃብን ያሚንቀሳቀሱ ረመቱላ በረካቱ ረመቱላ በረካቱ ሰላም ናችሁ ሁላችሁም። ምን ደረሳችሁ? አይሰማም? አይሰማም እንዴ? ሰላም አለይኩም። ወአለይኩም ሰላም ሸሰይድ። ወአለይኩም ሰላም ሰላም ወራህመቱላህ። አይሰማም እንዴ ሸሰይድ? አሁን ገና ተሰማል። ያ ረብ አለሚን ወሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ጥሩ ነገር ነው ያለው። እንግዲህ በመጀመሪያ ደረጃ ወንድማችን መንሱር እንኳን ወደ ትውልድ አገሩ በሰላም መለሰው። ይሄ ትልቅ ነገር ነው። አልሐምዱሊላህ። እንግዲህ አላህ ሱብሓነሁ ወተዓላ ያው ወፈሰለ አልቁርአኑ ከሲራን ፊ ቀድየተ አልወላ ወልበራ። አላሁ ጀለ ፊዑላ አማኞችን እንደሚታወቀው በሃይማኖታቸው በዲናቸው በእስላማቸው ከፍ ያደርጋቸዋል። በማንኛውም ጊዜ ሁላችንም እየተቆጣን ነበረ። በመጀመሪያ ደረጃ የሚያስቀይመን አላሁ ጀለ ፊዑላ ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሆይ ላ ተተኺዙ ልካፊሪነ አውሊያ ሚን ዱኒ ልሙእሚኒን አቱሪዱና አን ተጅዓሉ ሊላሂ ዓለይኩም ሱልጣነ ሙቢና ይላል። ስለዚህ እናንተ በእምነታችሁ ኮርታችሁ ተንቀባራችሁ የበላይ ሆናችሁ ትኖራላችሁ። ከዛ በተረፈ ግን እምነቱን የሚያንቋሹ ሰዎች ካሉ እነሱን እንደ ጓደኛም እንደ አማካሪም አድርጋችሁ ፈጽሞ እንዳትይዟቸው ይላል አላህ ሱብሓነሁ ወተዓላ። ሌላው አያ ላይ ያ አዩሃ ለዚነ አመኑ ላተተኺዙ ልየሁደ ወነሳራ አውሊያ ባዕሁም አውሊያኡ ባዕድ ይላል። ወመን የተወለሁም ሚንኩም፣ እነርሱ የፈለገ ነገር ቢወዷችሁ እንኳ ከላይ ለመመሳሰል እንጂ በውስጥ ግን እርስ በርሳቸው ናቸው። ግን እናንተ እንደ ጓደኛ እንደምን አድርጋችሁ የምትይዙ ከሆነ ኢነላሃ ላ የህዲ ልቀውም አዛሊሚን፣ እናንተም ከእነሱ ትቆጠራላችሁ ይላል አላህ ሱብሓነሁ ወተዓላ። በተለያየ ነገር ያው ወደ እነሱ ትገባላችሁና ይቅርባችሁ እያለ አላህ ሱብሓነሁ ወተዓላ ሙስሊሙ ከሙስሊሙ ጋር እንዲተባበር ያዘናል ማለት ነው። እንግዲህ ይሄ በሃይማኖቱ ጉዳይ ያለውን ነገር ወንድማችንም መንሱር ያው ተናግሯል። ብዙ ጊዜ ለዲኑ ያው ተቆርቋሪ ነኝ ይላል፣ ይታገላል። አላህ ሱብሓነሁ ወተዓላ ሰባቱን ጽናቱን እንደዚሁ ይስጠው፣ በዚሁ ላይ ይጠንክር እንላለን። ስንመጣ እንኳን ግለሰቦችን አይደለም አላህ ሱብሓነሁ ወተዓላ ሱረቱ ሁዳን አንቀጽ 112 ላይ ስናይ ሀታ ለነቢዩ ዓለይሂ ሰላቱ ወሰላም አስጠንቃቂ የሆነ ቃላትን ያስቀምጣል። ፈስተቂም ከማ ኡሚርት ያ ሙሐመድ ወመን ታበ መዓክ፣ አንተም መሰሎችህም ቀጥ ለጥ ብለህ በታዘዝክበት መንገድ ላይ መቆም አለባችሁ። ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር ወላ ተርከኑ ኢለ ለዚነ ዘለሙ አንፉሰኩም ፈተመሰኩም ናር ይላል። ራሳቸውን ጌታቸውን በማመፅ ረገድ ራሳቸው ወደ በደሉ ሰዎች አትዘናበሉ። ይህን የምታደርጉ ከሆነ የጀሃነም እሳት ያገኛችኋልና ተጠንቀቁ ይለናል አላሁ ጀለ ፊዑላ። እና ወማ ለኩም ሚን ዱኒላሂ ሚን ወልይን አውሊያ ሱመ ላ ቱንሰሩን፣ ከአላህ ውጭ ያሉ ሰዎችም የምትከተሉ ከሆነ የሚረዳችሁ የለም። ወአቂም ሶላተ ጠረፈይ ነሃሪ ወዙለፈን ሚን ሌይል፣ ያ ሙሐመድ ይህን ካደረግክ በኋላ ሶላታችሁም በቀንም በሌትም ስገዱ። ኢነል ሐሰናቲ ዩዝሂብነ ሰይአት፣ ይህም በምታደርጉ ሰዓት የተለያየ ወንጀሎችና ስህተቶችን ልሰሩ ትችላላችሁ። በሶላታችሁ ድሌት ታደርጋላችሁ ወንጀሎቻችሁን። ወስቢር ፈኢነላሀ ላ የዲኡ አጅረ ልሙሕሲኒን፣ ታገሱ በሚደርስባችሁ ነገር ሁሉ ታገሱ ይላል። ይሄ በሃይማኖቱ ጉዳይ ስንመጣ አላህ ሱብሓነሁ ወተዓላ ብዙ አያቶች አሉ። አሁን ዝርዝርን የማንጨርሳቸው አለ። ጥሩ ነው። ያው መንሱር እንግዲህ ከዚህም ያው በጣም እንደዚህ አፈንግጦ ከእስልምናው የሚጣረር ነገር ወጣ የሚባል ነገር እስካሁን ድረስ የሰራው ነገር ያየነው ነገር የለም። ሌላው በትዳሩ ዙሪያ ነበር ትንሽ ቅር ያለን። እርሱም ምንድን ነበር ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ሀዲት አለ። በዛ ትንሽ የተወሰነ ቅር ብሎን ነበረ። ቅር ያለን ነገር ምንድን ነበር? እንደው ብዙ ሙስሊም እህቶች እያሉ እንዴት ነው የሚሆነው? ሙስሊም የሆኑ እህቶችን ለምን መርጦ አያገባም የሚባል ነበረ። በዛ ዙሪያ ላይ ያው
አሁን እንደሚታወቀው መረጃ ይዞ መጣ። መረጃ ይዞ መጥቶ ደግሞ ማስልሞ ማግባት መብቱ ነው ማንኛውም ሰው። ግን ሙስሊሞች አውላ ናቸው። እንደዚሁም ሆኖ ከሸሪዓው ጋር ሙስሊሞቹን ማግባቱ የተሻለ የበለጠ ነው። ምክንያቱም ምንድነው ያችኛዋ በተቀየመ ጊዜ ማንኛውም ልጆቹን ይዛ ወይ ወደ ኩፍር ትሄዳለች። ሙስሊም ከሆነች ግን አላህ ይብቃይ ብላ ወደ ቤተሰቦቿ ይዛ ሄዳ ጸጥ ነው ዝም ነው የምትለው። ይሄ ነበር ትንሽ ያስቀየመን ነገር። ይህም ችግር የለውም ያው እውነታውን ነገር ያለውን ነገር እሱ ስለተናገረ። ነገር ግን በዚህ ዙሪያ ላይም በትዳሩም ዙሪያ ህጉ የተቀመጠ ነገር አለ። እሱ ምንድን ነው? ወረተበ ነቢይሁ ሰለላሁ አለይሂ ወሰለም ጀራአት ተቅሲር ፊ ሸአኒህ ሚነት አልቲባስ ልአምር በይነ ልዒባድ ወከትረት ልፈሳድ ፊ ልብላድ። ነቢዩ አለይሂ ሰላቱ ወሰላም ምንድን ነው ያሉት? ወለዚነ ከፈሩ ባዕዱሁም አውሊያኡ ባዕድ አሉ። ከሃዲዎች የፈለገም ቢሆን ውስጣቸው አጠቃላይ በእምነታቸው የማይጠነክሩ በትክክል ወደ እስልምናው ገብተው የእስልምና ጣዕም ታልገባቸው እንደው ዝም ብላችሁ አታድርጉት ኢላ ተፋሉሁ ተኩን ፊትነቱን ፊል አርድ ወፈሳዱን ከቢር ይላሉ፣ ይላል አላህ ሱብሓነሁ ወተዓላ። ይሄ ከሆነ በኋላ አብዱላህ ብን መስዑድ ረዲየላሁ አንሁ ቃል ኩና መዓ ነቢይ ሰለላሁ አለይሂ ወሰለም አሉ ሸባበን ላነጅዱ ሸይአን ፈቃለ ለና ረሱሉላሂ ሰለላሁ አለይሂ ወሰለም፣ እናንተ የወጣች ስብስቦች ሆይ ያ መዕሸረ ሸባብ መን እስተጣል በአፈል የተዘወጅ ማግባት ማስተዳደር የሚችል ሰው ያግባ፣ ፈኢነሁ አገዶ ሊልበሰር ካሉ በኋላ በመጨረሻው ፖይንት ላይ ግን ምን ሆነ? ቱንከሑል መርአቱ ሊአርበዒ ኺሳል ይባላል። ሴት ልጅ ስትገባ ለአራት ነገሮች፣ ለዲኗ፣ ለውበቷ፣ ለቤተሰቦቿ እንደዚሁም ደግሞ ለእሷም ለጠንካራነቷ ተብላ ትገባለች። ያ በሚሆን ሰዓት ግን ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ምን አደረጉት? ሀብታምም የሆነች ውበትም ያላት አሁን እንግዲህ መንሱር እንደምታዩት ቆንጆ ጎበዝ ነው። አንዲት ዝም ብላ ጉምድምድ ያለች እንደው ዝም ብላ መርጣ አግባ ቢባል ቢጫርበት አይሆንም። ቆንጆ ሴት መብቱ ነው፣ ሸሪዓው ያስቀመጠው ነገር ስለሆነ ደስ የሚለውን ነው መርጦ ቆንጆዋ ማግባት የሚችለው። ነገር ግን ዋናው ነገር ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈዝፈር ቢዛተ ዲን፣ ውበት ያላት ሀብት ያላት ሁሉ ነገሩ የተመቻቸላት ቀርባላችሁ ራሱ፣ ያም ሆኖ ግን ዲን ያላትን ምረጡ። ዲን ያላት ሴት አጠቃላይ ምንድን ነው? ያን ወንድ በድላ አትበድለውም፣ ተሳስታ ስህተት ላይ አትወድቅም። ፈዝፈር ቢዛተ ዲን፣ በዲኗ ጠንካራ የሆነችውን ሴት ምረጡ። ያ ካልሆነ እንደው ጥርሷ ብቻ ዝም ብሎ በቃ ገንዘቧ ውበቷን ብቻ አይታችሁ የገባችሁ እንደሆነ ተሪበት ሄዳክ ብሎ ማለት ሚነል ፈቅር፣ እጃችሁ ከድህነት የመጣ እጃችሁ አፈር እንዳቦካ አፈር እንዳሸይ ኑር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዲን ያላት ከሆነች በጣም በሁሉ ነገሩ መልካም ስለሆነ ያው ትንሽ እንግዲህ እሱ ያው መንሱር ገንዘብም አላጣም ሀብትም አላጣም፣ ዱንያም በራሱ ጊዜ ይመጣል። ሁሉ ነገሩ ይህ ሁሉ እያለ ለራሱም ሳያጣ ያው ትንሽ ድን የሌላት ላይ ሄዶ መውደቁ ትንሽ ስህተት አለ። እሱም በሁለት እናየዋለን። እኛ እንደ ኢስላም ለማንኛውም ችግር መፍትሄ ስላለው በሁለት ነገር እናየዋለን። አንደኛ ነገር ይች ልጅ ወደ እስልምና አምጥቼ አጅር አገኛለሁ ብሎ ሊሆን ይችላል፣ የእሷን አጅር ለመከሰብ ፈልጎ ሊሆን ይችላል። እንደዛ አድርገን እናየዋለን። ያው አላህ ሱብሓነሁ ወተዓላ ግን እብትላ ነው። አላህ የሰው ልጆችን ሊመክራቸው በሚፈልግ ሰዓት ማሷ በሚሙሲበት ፊል አርድ ወላ ፊሰማ ኢላ ፈቢማ ከሰበት አይዲ ናስ ይላል። ሰዎች የተወሰነ ነገር ትንሽ ስህተት ከሰሩ አላህ በተለያየ ነገር የሆነ ነገር ያስመስልና ለመምከር ለማስተካከል ሊሆን ይችላል። ይሄ ያለፈው አፈላሁ አማ ሰለፍ ወንድማችን መንሱርን በዚሁ ይሄው እንደ ፈተና ሆኖ ቆም ብሎ እንዲያስብና ለዲኑ የበለጠ ጠንክሮ እንዲሰራና ከማን ጋር መቆምና ከማን ጋር መርጦ መጓዝ እንዳለበት እንዲመርጥ አላህ ሱብሓነሁ ወተዓላ በዚሁ መልኩ እየመከረው መምከሪያ ሊሆን ይችላል ብለን ነው የምናልፈው። እንግዲህ እንዳላበዛባችሁ በዚሁ አቆማለሁ። ባረከላሁ ፊኩም። ኮመንት አትዝጊ አስሩ። ኮመንት አትዝጊ። አንዴ 10,000 አስገቡት። ኮፒ ሊንኩን 10,000 አስገቡት። ታብታቡን 1,000,000 አስገቡት። ለኮፒ ሊንኩ ነው፣ ለሌላ ሳይሆን ኮፒ ሊንክ አድርገሽ ኮሜንት ዘግተሽ ኮፒ ሊንክ አይሰራ አይሆንማ።
ኮሜንት ነው እንዲያውም ኖር ባይራል ሞዴሬተሮች ናቸው የዘጉት። ሞዴሬተሮች ናቸው የዘጉት። እኔ አይደለም። ኮፒ ሊንክ አድርጉ። አንዴ 10,000 ያስገቡ። ታብታቡን ከፍ አድርጉት። ቲክቶክ በጣም ብዙ ሰው በመጣ ቁጥር ታብታቡ እኩል መሄድ አለበት። አለበለዚያ ይቆራረጣል። ድምፅ ለመሰማት ምናምን ነገር ይኖራል። ለዛ ነው ከዚህ በኋላ ያለውን ነገር እናንተ ለምትጠይቁ ነው መልስ የምመልሰው። ኦልሬዲ አይ ቲንክ የጨረስኩ ይመስለኛል እኔ ከጠየቃችሁኝ ጥያቄ። ነገር ግን እስካሁን ከምናወራው ነገር ከዚህ በኋላ ብቻችሁንም ሆናችሁ ቪዲዮን ብትሰሩብኝ እንግዲህ በእስልምና እንጠያየቃለን ማለት ነው። ሸሪያው በማይፈቅድ መንገድ ሀሜት ውስጥ ልንገባ ነው ማለት ነው እና ሰው ማማት ደግሞ አይፈቀድም። ሁለተኛው ኮሜንት ላይ ቅድም እያየው የነበረው ዋሽተሃል፣ ሙስሊም አይዋሽም ብለዋል። እውነቱን ለመናገር ድሮ ልጅ ሁኜ አሁንም ትልቅ ሰው ሁኜ እድሜም ገፍቶ ከሰማሁት ሀዲስ ውስጥ ኡስታዝ ሊያርሙኝ ይችላሉ፣ ሙስሊም ሌላ ጥፋት ሊያጠፋ ይችላል፣ ነገር ግን አይዋሽም ነው የተባለው። እኔ በተቻለኝ መጠን ሙስሊም አይዋሽም የምትለዋን ነገር ሁሌም አይምሮ ውስጥ አባቴ በልጅነት ስለነገረኝ አይምሮ ውስጥ አለች። በቀደም የተፈጠረው ነገር ሾፒንግ ነው የሄድኩት ያልኩት ይሄ እኔና የእሷ የግል ጉዳይ ነው፣ ገበናችን ነው። ሚዲያ ላይ ወጥቼ መቼም እንደዚህ ጉዳይ ነው የመጣሁት፣ ግን እንደዚህ ሆንኩ ብዬ መናገር ስላልነበረብኝ ያንን ነገር ለመሸፈን ነው እንጂ ለመዋሸት ፈልጌ አይደለም። እና በዚህ አንግልም እንዲታይልኝ ስለምፈልግ ነው። በጣም ብዙ ሰው ውሸት ነው ውሸት ነው ኦፍኮርስ ነው ውሸትም አይደለም። በነገራችን ላይ እኔ ከዚህ ከኢትዮጵያ ስነሳ ሁለት ኦፕሽን ሁለት ሶስት ነገር ይዤ ነው የሄድኩት። የመጀመሪያው ያው ኒካ ያረኳት ሴት ነች፣ እሷን ለማየት ነው የሄድኩት። በቪዚት ቪዛ ነው የሄድኩት፣ በሜሬጅ አልሄድኩም፣ ወይ ደግሞ በፊዮንሴ አልሄድኩም። ኢንቪቴሽን ላከችልኝ። በራሴ ካፓሲቲ ኢትዮጵያ ውስጥ ያለው የአሜሪካ ኤምባሲ የኔን ፐርሰናል ነገር አይቶ 10 ወይ 20% ሊደግፈኝ ይችላል። ኢንቪቴሽኑም አልታየም፣ ቪዛውን ግን አላህ ይሄን ነገር ሰበብ አድርጎት እንዳገኝ አድርጎ ሂጃለሁ። ያ ነገር ደግሞ ሲፈጠር ይሄ ነገር ተፈጥሯል ብዬ መናገር ስለሌለብኝ ምስጢርን መጠበቅ ማድረግ ስላለብኝ ነው እንጂ የውሸት ነገር አይደለም። ሾፒንግ ማድረጌ ነው የመጣሁት፣ አልዋሸውም ለማለት ነው። በዚህ ይታይልኝ። ሌላ ጥያቄ ካለ ያው እንሄዳለን። አቡ አሚራ ይቅርታ እንግዲህ አፉ በሉ ሀጂ እንዳውሶ ሶን ቀድመና። እሺ አቡ አሚራ የምትለው ነገር ካለ አንዴ ብቻ ለወንድም ለእህቶች መናገር የምፈልገው ነገር አለ። አቡ አሚራ ለአንተ ልልቀቅልህ፣ ጥያቄም ካለ ወይ አስተያየትም ካለ ሰላም አለይኩም፣ እንዴት ናችሁ? ወአለይኩም ሰላም ወራህመቱላህ። ጥሩ ነው እንደዚህ። እኔ አም ፕራውድ ኦፍ ዩ ጋይስ። እኔ በጣም ደስ ብሎኛል ሙስሊም ወንድማማቾች እንደዚህ ተሰባስበው ሀሳባቸውን የተቀያየሙበትን የተከፉበትን ሲነጋገሩ ደስ ብሎኛል። የእውነት በጣም የሚያኮራ ባህል ነው። አላህ ስብሃነ ወተዓላ ይወደዋል። ምክንያቱም በእያንዳንዱ ንግግሮቻችን መካከል አላህ እናስታውሳለን። ብዙም ማናቃቸውን ሀዲስም እዚሁ ተምረናል። በመንሱር ሰበብ ብዙ ሰው ተምራቸዋል ብዬ አስባለሁ። እኔ አንድ ነገር ብቻ ልበል ለሶሻል ሚዲያ ሰዎች። እኔ ሶሻል ሚዲያ መንሱር ጀማል ያን ያክል ባለፈውም ተናግረዋለሁ፣ ያደረገው ነገር ሶሪ ፕሬዚዳንት መንሱር ከማድረጋቸው ትንሽ እንትን እንዳይል። ኦልሬዲ የሰው ልጅ ቅስመ ነሲብ ነው ትዳር። የሰው ልጅ ይጋባል ይፋታል፣ ያለ ነገር ነው። በብዙ ሰዎች እንለዋል። የሰው ልጅ ካልተስማማ ከቀረ ይፋታል። 10ም ልጅ ወልዶ ሰው ይፋታል እኮ ምን አዲስ ነገር አይደለም። በዚህ ጉዳይ ላይ ምንም የሚካበር ነገር አይደለም። እኔ ስለ መንሱር አይደለም ለማውራት የገባሁት። አንድ ነገር ልንገራችሁ እህቶቼ፣ ወንድሞቼ፣ ሙስሊም እህት ወንድሞቼ እዚህ ያላችሁት እናንተን ለማስታወስ ያክል ነው። ምናልባት ታውቁታላችሁ ግን ረስታችሁት ሊሆን ይችላል። በግራና በቀኝ ያሉ
መላኢካዎች እንዳሉ የዘነጋችሁ ይመስለኛል። በግራና በቀኝ ይችን ነገር ብቻ እንድታቁሉ ነው ፈልገው። ሸህ ሰይድም ኋላ ላይ ይጨምሩበታል። በጣም ብዙ መልካም ስራችን ሰው እየሰራን ሰው እያገዝን ሰው እያበላን ሶላት እየሰገድን እየጾምን መልካም ስራችን የተራራ ያክል ተከምሮ ሰውም በማማት ብቻ ሰውም በመዞለን ብቻ ሰውም በመሳደብ ብቻ ሰውም በማንቋሸሽ ብቻ መልካም ስራችን እየተናደ እየተናደ ወደ ጀሃነም በር የምንወረወርበት የሰው ሐቅ ነው። አላህ ሱብሃነሁ ወተዓላ እሱን ካስቀየም ነው ማረን ካልነው የሚምረን ጌታ ነው። ነገር ግን የሰው ሐቅ ባለቤቱ ካልማራችሁ መንሱር አፉ ካላላችሁ ነገ ጠዋት እሱ ፊት አላህ ፊት ተያይገበታላችሁ። በእያንዳንዳችሁ ስራችሁ ስታስታውሱ ሰውን መሳደብ ስትፈልጉ አይኑ ሶሻል ሚዲያ ነው ማንም አያውቃችሁ ስትሳደቡ በግራና በቀኝ ያሉ መላእክቶቻችሁ እንደሚመዘግቡባችሁ ወቁ። በቀጭ ነው ለእናንተ የምንለው፣ ወንጀላችንን አናብዛው። ይህን ይመስላል። በተረፈ መንሱር የፈለገውን የማግባት በትዳር ጉዳይ ላይ አይ ቲንክ ያን ያክል ቲዝኖት ቢግ ኢሹ ብዬ ነው የማስበው። እንደውም አንድ ሰው መጥቶ የጋብቻ ወረቀቱን አሳይቶ በሸሪያን ያገባሁት እንደዚህ ፈታው እንደዚህ ብሎ መናገሩ ራሱ ቲዝኖት ቢግ ዲል ማለት ሰው ፐርሰናል ላይፍ ነው፣ የሶሻል ሚዲያ ላይፍ እንዳለ ሆኖ። በተረፈ እንግዲህ አላህ ስብሃነ ወተዓላ ምንሰራው ስራችን በሙሉ ይውደድልን። ጨርሻለሁ። ኦኬ መንሱር ወንድማችን፣ መጀመሪያ ለአንተ ነው እኔ መልእክት ያለኝ። እሱ ምንድን ነው አላህ ስብሃነሁ ወተዓላን አስበህ ነው ብዬ ነው የማስበው። እህቶቼ ወንድሞቼ፣ ኦኬ ፉአድ በተደጋጋሚ እየላከልኝ አስገባዋለሁ፣ ግን ኔትወርክ የለውም። መንሱር ወንድሜ አላህ ስብሃነሁ ወተዓላ ያክብረህ። እህቶቼ ወንድሞቼ፣ ያለ ከኔ ስላልሰሙ ለእህት ለወንድሞቼ ላስረዳ ብለህ ለሙስሊሞች ለእህቶች ለወንድሞች ክብር ሰጥተህ ዲንህን ትልቅ ቦታ ሰጥተህ ዛሬ ደውለህልኝ ይሄን ነገር በአንቺ ቤት ለእህት ለወንድሞቼ ላስረዳ ብለህ በማለትህ ይሄ አላህ ስብሃነሁ ወተዓላ ያክብርህ። ቀላል ነገር አይደለም። ምክንያቱም ብዙ ሰዎች ብዙ ነገር ሆነው ኢግኖር የሚያደርጉ ሰዎች አሉ። ነገሩ ራሱ ቢረሳም እማይ ውስጥ የሚቀመጥ ነገር ስለሆነ ለእህት ለወንድሞች እነሱም ወንጀል እንዳይገቡ እኔም ላይ ደግሞ ወንጀል እንዳይሆንብኝ ያለውን ነገር ላስረዳ ብለህ ወረቀትህንም የተፈራረምክበትንም ያለውንም ነገር አስረድተሃል። እንትኑ ይሄ ሙስሊሞችን ይቅርታ አልጠየቀም፣ ያንን አንቀበልም። ብዙ ሰው እየጻፈ ነበረ ወገናችን በተናገረው ንግግር። ያ ደግሞ አንተ ይቅርታ ስለጠየቀ ነው ብለህ ያንን ማብራሪያ ሰጥተሃል። ስለዚህ ላደረግከው ነገር አመሰግናሃለሁኝ። እኔ እንደ አንድ ሙስሊም እህት ጀዛህን አላህ ይክፈልህ። ሌላው ደግሞ ምንድን ነው ትልቁ ነገር፣ አላህ ስብሃነሁ ወተዓላ አሁን በሆነው ነገር ትልቅ ነገር አስተምሮሃል ብዬ ነው የማስበው። አንተና ጌታ የምታውቁት አንተና አላህ ስብሃነሁ ወተዓላ የምታውቁት ከመጀመሪያ ጀምሮ ያሉትን ነገሮች ከማናችንም በላይ አንተ ታውቀዋለህ። የሆነው ነገር ሆኗል። አላህ ስብሃነሁ ወተዓላ መጨረሻውን ያለህበትን የራስህን ነገር እሱ ዘንድ የሚወደደውን ስብሃነል ኻሊቅ ዘንድ ያስተካክልልህ፣ ያመቻችልህ። በዚህ ደግሞ ተምረህ ትልቅ ነገር ተምረህ የምታልፍበት ያርግልህ። ኡስታዝ ተናግረዋል፣ ቅድምም እንትናም ሲናገር ነበረ። ይሄ ትልቅ ነገር ነው መንሱር። አንድ ሙሲባ ሲመጣ እኔ ኸይሩ ሀብትም ሙሲባ ነው እንዳትረሳ። በቁርአን አስተምሮ በቁርአን አስተምሮ ነው የምልህ። ሀብትም ሙሲባ ነው፣ ድህነትም ሙሲባ ነው፣ ሀብትም ሙሲባ ነው፣ ጤንነትም ሙሲባ ነው፣ መታመምም ሙሲባ ነው። በቁርአን አስተምሮ ለምን ሊያየን ነው። በዛ ላይ ፈትኖናል አላህ ስብሃነሁ ወተዓላ። ሀብት ሲኖርህ እያየህ ነው ምን እንደምታረግ። ገብቶሃል አይደለም? ጤነኛ ስትሆን እያየህ ነው ምን እንደምታረግ። ዌር ዩ ስታንድ ሶ በዚህ አላህ ስብሃነሁ ወተዓላ ተምረህበት ኸይር ነገር የምታገኝበት ያርግልህ የኔ ወንድም። የሚቀጥለው መልእክቴ ላኢላሃ ኢለላህ መሐመድ ረሱሉላህ ላላችሁ፣ በአላህ ስብሃነሁ ወተዓላ ላመናችሁ፣ የቅያማ ቀን ሂሳብ አለብኝ ብላችሁ የምትሉ ይሄንን ቃል የምትሰሙ እህቶቼ ወንድሞቼ፣ እስከ ራሴ ጭምር ነው ይሄ መልእክቴ። አላህ ስብሃነሁ ወተዓላ ምን አለ? ያ አዩሃ ለዚነ አመኑ ቁርአን ላይ ነው፣ ሱረቱ ልሑጁራት ላይ ያ አዩሃ ለዚነ አመኑ እጅተኒቡ እራቁ ነው ያለው። ከሲረን ሚነ ዞን ብዙዎችን ከጥርጣሬ እራቁ፣ ከሚያጠራጥር ነገር እራቁ። ቅድም ወረቀቱን ሲያሳይ ወንድማችን መንሱር
ፎቶውን ለምን አላሳየም ውሸት ነው ብለው የጻፉ ልጆች አሉ። ያ መጠራጠር ነው። ምንድን ያለው ሱብሓነሁ ወተዓላ ይውላችሁ፣ እጅተኒቡ ራቁ ከቲረ ሚነ ዞን ጥርጣሬን፣ ኢነ ባዕደ ዞኒ ሁሌ በማንኛውም ሰዓት ጥርጣሬ፣ ኢነ ባዕደ ዞኒ እስምን ያለው ወንጀል ነው ያለው። ይሄን እንዳትረሱ እህቶቼ ወንድሞቼ። ወንድማችን አቡ አሚራ ሲናገር ነበረ፣ ማየልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን አቲድ። እዚና ቀኝና ግራችን ላይ እኛ ሙስሊሞች የምናምነው ነው ይሄ። መላይካዎች አሉ። ማየልፊዙ አንዲትም ወርድ አትወጣም፣ አንዲትም ቃል አትወጣም። ኢላ ለደይህ ረቂቡን አቲድ፣ ረቂብና አቲድ የሚመዘግቡት ቢሆን እንጂ። እኔና እናንተ ሂሳብ አለብን እዚህ ላይ። እጅተኒቡ ከቲረ ሚነ ዞኒ ኢነ ባዕደ ዞኒ እስም ካለ በኋላ ወላ ተጀሰሱ፣ ተደብቃችሁ አንድን ሰው እንዳታዳምጡ፣ ሌላ ክፍል ሆናችሁ ሌላ ክፍል ተደብቃችሁ ከላይ ምን እያደረጉ ነው። ወላ ተጀሰሱ፣ ወላ የግተብ ባዕዱኩም ባዕዳ አዩሕቡ አሓድኩም አየእኩለ ለሕመ አኺህ መይተን ፈከሪህቱሙሁ። አንዱ ደግሞ አንዱን እንዳያማ ይወዳል እንዴ ከመሃላችሁ ወንድማችሁ ሞቶ ሬሳው ቁጭ ብሎ የእሱን ስጋ እየቆረጠ መብላትን ከመሃላችሁ የሚወዳለ ወይን ያለው አላሁ ለጀለ ጀላልሁ ስብሓነሁ ወተዓላ። ይሄን የምነግራችሁ ብዙ ቦታዎች ላይ ስለ መንሱር ብዙ ነገሮች ይለቀቃሉ። በአይናችን ያየናቸው ነገሮች አሉ፣ በአይናችን ያየናቸው በነዛ ነገሮች ላይ መልስ የሰጠበት አለ። እህቶቼ ወንድሞቼ፣ አደራችሁን ይሄ አላህ ነው የተናገረው። ከመሃላችሁ ይወዳል ወይ ሀሜትን ማለት ነው፣ ሀሜትን ይወዳል ወይ? ያለነው ዙልሒጃ ላይ ነው። ይወዳል ወይ አየእኩለ መብላትን ለሕመ አኺህ የወንድሙን ሲጋ መይተን ሞቶ ፈከሪህቱሙሁም የምጠሉት ሆናችሁ የወንድማችሁን ስጋ ሞቶ እየቆረጣችሁ ስትበሉ ማለት ነው። አላህ ይጠብቀን ሱብሓነሁ ወተዓላ። ስለዚህ ያለውን ነገር አስረድቷል መንሱር። ጥያቄ ያላችሁ ካላችሁ አሁንም ከመውጣቱ በፊት ዲናዊን የተመለከተን እቀበላለሁ ብሏል። በሀሜት በመጥፎ ነገር ክፉ ነገር እንዳትናገሩ፣ እኔም እናንተም እራሳችንን እንጠብቅ። ወንድማችን መንሱር ሄደ፣ የሄደበት ነገር አላህ ሱብሓነሁ ወተዓላ ብሎ የተፈጠረው ነገር ተፈጠረ፣ ወደ አገሩ በሰላም ተመልሷል። ወንድማችን ነው፣ የእሱን ክፋት አንፈልግም፣ ማናችንም አንፈልግም። ስህተት ሲሰራ አሁን እንጠይቀዋለን። ኢሚዲየትሊ ነው እኔ የደወልኩለት ለመንሱር ኢሚዲየትሊ። ምክንያቱም ስህተትን እለፉ አይለንም ዲናችን። ግን በስህተት ላይ ምንድነው ሁላችንም ተምረን እንድናልፍ ነው። ቅድምም ብሏቸዋል፣ ያጠፋሁት ነገር ካለ አፉ በሉኝ፣ እናንተንም አፉ ብያለሁ አለ። ከዚህ በኋላ ላለው ነው እየተናገረ ያለው መንሱር ማለት ነው። መንሱር ጥፋት አጥፍተሃል ብዬ እኔ ደውዬ አናግረዋለሁ፣ ተናግሬዋለሁ። ግን ምንድነው እዚህ ጋር ወጥቼ እሱ በሌለበት ስለ መንሱር ማንሳት ስላልፈለጉ ነው ብዙ ልጆች ሲጽፉልኝ፣ ብዙ ልጆች መልእክት ሲልኩልኝ ያልተናገርኩት። መድረኩን ለእናንተ ለቃለሁ። ጀዛኩም ላሁ ተዓላ ኸይር። እጃችሁን ታብታብ ነገር ነው ይጥለናል። እሺ ሼክ ሰይድ አስያ ጥሩ ነገር ነው። እኔም ከመውጣቴ በፊት መሄድበት አለኝ። ሁለት ፖይንቶች አሉ የማናልፋቸው ነገር። አንደኛው ህዝቡ ሊያደርገው የሚችለው ነገር፣ ሁለተኛው መንሱር በራሱ ፍላጎት የሚያደርገው ነገር። ዛሬ የሰው ልጆች ከዓለም ዙሪያ ከየትም ከየትም እንገናኛለን በኦንላይን። ግን ከሌየት ነው ከሌየት ነው ዛሬ ከወጣን አይታወቅም። ሞት ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል። መላይካ በቀን ከአምስት ጊዜ በላይ ነው እያንዳንዳችን የማንኛችን ጊዜ ገደብ እንዳለቀ የማንኛችን ነፍስ የመጓዣ ቀን ቀጠሯ መቼ እንደደረሰ ቸክ የሚያደርጉ መላይካዎች አሉ። ስለዚህ አላህ ሱብሓነሁ ወተዓላ ሰዎችን በሆነ ባልሆነ ሰዓት የሚያሙ ሰዎች ሁሉ ነገ ዕለተ ትንሣኤ ወይንም የውመል ቂያማ በሚሆን ሰዓት እያንዳንዱ የስራ ውጤቱን በታቤላ ስም ስያሜውን ሳይቀር መዝግበው መላይካዎች ይመጣሉ። ከዛ በኋላ ያ ረቢ ነገ የውመል ቂያማ የሰው ልጅ ሶላት ሰግጃለሁ፣ ዒባዳ አድርጌያለሁ፣ ሰድቄያለሁ፣ ለተቸገረ ረድቼያለሁ እያለ የሚጎረረው ሰው ሁላ ነገ የውመል ቂያማ በሚሆን ሰዓት ምን እንላለን? መላይካዎች መጡና ስራ ይመዘናል። ስራ ሲመዘን እከሌ እከሌ ልጅ ጀነት ልገባ ነው። ሱረቱ ያሲን ላይ አለ ወምታዙ ሊዮማ አዩሃል ሙጅሪሙን ይላል አላህ። ከዛ በኋላ ስራ ይመዘንና ከተመዘነ በኋላ ጀነት ሊገቡ ቀጥታ ወደ ጀነት በር ይሄዳሉ። የጀነት መኖሪያ በራቸውን ካዩ በኋላ ጀነት ከገቡ በኋላ የተዘጋጀላቸውን ህንፃ ማንኛውንም ነገር ካገኙ በኋላ ያ ረብ ሚን አይነ ለነ ሀዛ ይህ ከየት አመጣ ነው ሲሉ፣ ይሄማ የሶላታችሁ የአምልኮታችሁ የዒባዳችሁ ደስ ብሏቸው ከተረጋጉ በኋላ ወዲያውኑ እንደገና በሚያስፈራራ ኤመርጀንሲ በሆነ ቃላት ያ ፉላን እብን ፉላን
እከሌ እከሌ ልጅ ችግር ተገኝቶብሃልና ዑድ መረተን ኡኽራ ኢላ መቀረል ሚዛን፣ ሚዛን ቦታ ላይ የስራ ውጤታችሁ ችግር አለበትና እንደገና ማጣሪያ ሊደረግ ነው ተመለሱ ይባላሉ። እዛ ቦታ ላይ ይመለሱና ምን ተፈጥሮ ይሆን ይሉና ጀነት የገቡት ሰዎች ተመልሰው እንደገና ሚዛን ቦታ ላይ ተመልሰው አላህ ሱብሓነሁ ወተዓላ ምን ይላል? ወቀዲምና ኢላ ማ አሚሉ ሚን አመሊን። የሰው ልጆች እዛ በሚሄዱ ሰዓት አንተ ጀነት ገብተህ ነበረ፣ አሁን ግን ጀነት እንዳትቆይ ክስ ተመስርቶብሃል ይባላል። እያንዳንዱ አማኝ ምን ሰራሁ ያ ረብ? አይ ከሌን በሌለበት አምተኸዋል፣ ምንም በማያገባህ ነገር በሌለበት ነገር እንደዚህ ብለህ ስሙን አጉድፈሃል፣ እንደዚህ ብለህ ይህን አድርገሃል። ይሄ መላይካዎች አንተ ጋር የነበሩ አራት መላይካዎች እያንዳንዱ ሰው አለ በቀን በሌሊት እየተፈራረቁ ያ ሰው እስከሚሞት ድረስ ብቻ የእሱን ስራ ብቻ ነው የሚመዘግቡት። አላህ ስብሓነሁ ወተዓላ ይሄን ተመዝግቦብሃልና አሁን ስራ ታወራርዳለህ ሲባል ያ ረቢ እኔ ይሄን ነገርማ አላውቅም ምንም አልሰራሁም ብሎ የሰው ልጅ ሊዋሽ ሲችል መላይካዎች ይዘው ይቀርባሉ። ከእነሱም ስያሜው ዱኒያ ላይ ከሌን ይሄን አምተሃል፣ የእሱን ንብረት ይሄ ወስደሃል፣ በውሸት የእሱን ስም እንደዚህ አጉድፈሃል ይሉና ይዘው ብቅ ይላሉ። አላህ እንደገና ኢና ኩና ነስተንሲኹ ማ ኩንቱም ተዕመሉን፣ ዱኒያ ላይ ቃላትም ይሁን ተግባርም የምሰሯትን ነገር ኮፒራይት ተይዞባቸዋል ይባሉና ከስራ ውጤታቸው ጀነት ሊገቡበት የነበረውን ስራቸውን ቀጥታ እየተቀነሰ ለማን ነው? መንሱርን አምቶ ከሆነ ከመንሱር ወንጀሉ ይነሳና የነዛ የአምስት ሰዎች አጠቃላይ ምን ይደረጋል? ወደ እነሱ ይጫንና ከነሱ መልካም ስራ እየተወሰደ ወቀድምና ኢላ ማዕሚሉ ምን አመልን ይላል። የሰሩትን መልካም ስራ ስናይ ጀነት ገብተው ነበረ። ነገር ግን ክስ ሲመሰረትባቸውና ከዛ ከስራ ውጤታቸው ሁሉ አንስተን ያሙት ሰው ለበደሉት ሰው ሁሉ አከፋፍሉ እንላቸውና ስናደርገው ፈጃአላሁ ሀበአን መንሱራ፣ አጠቃላይ 50 ኪሎ ጤፍ ተሸክሞ ትልቅ የሆነ ውሽንፍር ንፋስ ባለበት እንጦጦ ጎራ ላይ ዱቄቱን አፉን ከፍቶ መበተን ማለት ነው። ከዛ በኋላ የት ይገኛል 50 ኪሎ ዱቄት? ንፋስ ከወሰደ በኋላ እንደገና ለቅማችሁ ከየሳሩ ከየድንጋው ከአሰንስራ ውስጥ አውጥታችሁ 50 ኪሎ ሙሉ ቢባል አይገኝም። የሰው ልጆች እንደዛ እናረግባቸዋለን ስራቸውን ነገ የውመል ቂያማ። ስለዚህ ካሁን ዛሬ ይሄ ወንድማችንን በተለያየ ነገር በማናቀው ነገር የምናማው ከሆነ ይሄ አፋት ሊሳን የምላስ ወለምታ የሚባለው የሰው ልጆች ጀሃነም ከሚያስገቡ ነገሮች ሁለት ነገሮች ናቸው። አሊሳኑ ወልፈርጅ ምንድነው? ምላስና ብልት ነው። ምላስ ዝም ብላ ባልተዘዘችበት በማያስፈልገው ነገር ጥልቅ በማለቷ፣ ብልት ደግሞ ለእሱ ሐላል ባልሆነው ነገር ሄዶ ጥልቅ በማለቱ በዝሙት። በዚህ በሁለቱ የሰው ልጆች ጀሃነም የሚገቡት ብዙዎቹ በእኒህ በሁለት አደገኛ ነገሮች ነው። ስለዚህ ያ ረብን ይሄን አላየሁም አላልኩም እንኳ ቢል አላህ ስብሓነሁ ወተዓላ የታባክላል የሰው ልጆችን። አልየውመ ነኽቲሙ ዓላ አፍዋሂሂም ወቱከሊሙነ አይዲሂም ወተሸሃዱ አርጁሉሁም ቢማ ካኑ የክሲቡን። ዛሬ ምን እንደሰራችሁ ምላሶቻችሁ፣ እጆቻችሁ ይናገራሉ ይሉና የተናገረውን የሰራነውን ይመሰክሩብናል። ስለዚህ ይህን ሰውዬ ነገ ቲክታክ ቢዘጋ የእሱ አድሬስ ከሌለን አምተነው ከሆነ አውፍ በለን ካላልነው ወላሂ ነገ የውመል ቂያማ ላይ ምንድነው ሂሳብ እናወራርዳለን። ነገ የውመል ቂያማ በገንዘብ አይደለም በመልካም ስራ ነው፣ የሰራነውን መልካም ስራ ነው አስረክበን እኛ ወደ ጀሃነም እንሄዳለን። ይሄ ሰውዬ አላግባብ አምተነው ከሆነ ወደ የት እንሄዳለን? ወደ ሲኦል እንሄዳለን፣ እሱ ወደ ጀነት ይሄዳል ማለት ነው። ያ እንዳይሆን በመጀመሪያ ደረጃ ህዝቡ እንደው የአሁኑም ብቻ ሳይሆን ለወደፊቱም ቢማላ ያኒ በማይመለከተው ነገር ገብቶ መንጫጫት ተገቢ አይደለም። ከዚህ ልንቆጠብ ይገባል። አሁን ከአሁን በኋላ መቆጠብ መቻል አለብን። ለተፈጠረውም ነገር ደግሞ አውፍ በለን ወንድማችን መንሱር ብለን ሁሉም ሰው አውፍታ ልንጠይቅ እንችላለን። ይሄ መጀመሪያው ፖይንት ነው። ሁለተኛው ደግሞ መንሱር ደግሞ በዚህ ነገር ላይ አምተነው ከሆነ ሁሉም ሰው ቅር ያለው አለ። ቅር ያስባለንን ነገር ይዞ መጣ መረጃ። ስለዚህ ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሆይ ላቱሲቡ ቀውመን ቢጀሃላ፣ እውነታውን ነገር ሳታውቁ ሰዎችን እንዳለ በስህተት ዝም ብላችሁ አትወርፉ አትዘልፉ። ለምን? እውነታውን ነገር ስታውቁት ፈቱስቢሑ አላ ማ ፈዓልቱም ናዲሚን፣ በሰራችሁን ነገር ትጸጠታላችሁ። እንዴ ምነው ባላደረግ ነው እኔ ምን አገባኝ ስለ መንሱር የምትሉበት ቀን ስላለ አሁን ይሄ ተገቢ አይደለም ስለሚል አላህ ስብሓነሁ ወተዓላ አሁን ሁላችንም
አጥፍተን በማናቀው ነገር እኛ አይመለከተንም። ለምን የመንሱር ምንም አደረገ አሰለመም አላሰለመም ወይ ሂሳቡ አለላህ አላህ ሱብሃነሁ ወተዓላ ዘንድ ስለሆነ የእሱ ሂሳብ የሚያወራርደው እሱም መረጃም አሳይቶናል። ይሄ ነገር ስለማይመለከተን እሱም አውፍልለን ይገባል። አላህ ሱብሃነሁ ወተዓላ ደግሞ ለመንሱር ዛሬ የበደሉህን ሰዎች ያጠፉትን ሰዎች አውፍ ብትላቸው ነገ የውመል ቂያማ ላይ ወልካፊ ሚነል ገይዝ ወልዓፊና አን ናስ ይላል። ተበድለው መደባደብ፣ መክሰስ፣ መዋቀስ መቧከስ እየቻሉ ለአላህ ብለው ግን ይቅር ብለው ወንድሞቻቸውን እህቶቻቸውን አውፍ ያሉ ሰዎች ነገ አማመል መልእ በህዝቦች መካከል በማንኛው ጀነት ትገባለህ ተብለው ምርጫ ይሰጣቸዋል ነው የሚለው አላህ ሱብሃነሁ ወተዓላ። ስለዚህ አንተ ለአላህ ብለህ ወንድሞችህን እህቶችህን አጠቃላይ ሙስሊም ሙስሊማትን ለአላህ ብዬ አውፍ ብያቸዋለሁ በል። አላህ ሱብሃነሁ ወተዓላ የወደፊቱን ሁሉ መልካም ነገር አላህ ያደርግልህ። ይሄን ነው እኒህን ሁለት ነገሮች ሳልል አልወጣም ብዬ ነው ይችኑ ለመናገር ነው። እሱ ዛሬ አውፍሳ ካላላችሁ ያለ አግባብ ያማ ነው ያለ አግባብ የበደለው ሁሉ ነገ የውመል ቂያማ አላህ ፊት ይፋረደናል። ነገ ከምንከስር ዛሬ ግን ወንድማችን ነው። አይ በይህ ነገር አንተናል አውፍ በለን ብንለው አውፍ ካለ ና በቃ ተናዙል ሆነልን ማለት ነው። ይሄ ሰውዬ ይቅር አለልን አላህ ጋር የሚያዝብን ነገር ድሌት ይደረግልናል ለማለት ፈልጌ ነው። ባረከላሁ ፊኩም هذا وصلى الله وسلم والى لقاء اخر والسلام عليكم ورحمه الله وبركاته بارك الله فيكم لاورا اوكي هاورا هاورا انجدي استاذ بلوال قدم اولموست ود 6600 سو باللبت اندزي عنت نجر በተለይ አሁን ከረንት ሲቹዌሽን በተፈጠረ ጉዳይ እኔ በሌለሁበት ስሜን ያነሳችሁ ሰዎች ለአላህ ብዬ አፉ ብያችኋለሁ ብያለሁ ቅድምም፣ አሁንም አዳዲስ ለምትገቡ ሰዎች ደግሞ ለአላህ ብዬ አፉ ብያለሁ። ለምን ሰው እንኳን እርግጠኛ ባልሆነው ነገር እርግጠኛ በሆነው ነገር ራሱ ስም ማንሳቱ አይ ቲንክ ኡስታዝ ሊያርሙኝ ይችላሉ፣ እኔ የሃይማኖት አባት አይደለሁም። እርግጠኛ በሆነው ጉዳይ ራሱ ሰውየው በሌለበት የሰውን ስም ማንሳት ወንጀል ነው ነው። ስለዚህ ብዙ ሰዎች በዚህ ዙሪያ በጣም ብዙ ነገር እያወሩ ነበር። ብዙ ሙስሊም ወንድሞቼ ደግሞ ቪዲዮም የሰሩ አሉ። በተቻለ መጠን ስህተት ስለሆነ ቪዲዮውን አንሱት። ለአላህ ብዬ አፉ ብያችኋለሁ። እንደዚህ አይነት ነገር እኔ ውስጤ አሁን ያለውን ፊሊንግ መግለጽ አልችልም። ለምን ይሄ ሶሻል ሚዲያ ይሄ ቲክቶክ ምን ያክል አቅም ኖሮት ለእስልምናችን ዲናችንን የምናስተምርበት ኡስታዝ ከተናገሩት ቅድም ከሰማነው ነገሮች ውስጥ ስንት ነገር ነው ይዘን ይሄድ ነው። አሁን የተነገረን ነገር ትላንትና ሰምተን እኮ ሊሆን ይችላል፣ ግን ሰው ልጅ ረሺ ስለሆን እኛ እንረሳዋለን። የዚህ ነገር መምጣት ምን ያክል ዲናችንን ከፍ ሊያደርግልን እንደሚችል ለዲናችን መሰባሰባችን ደግሞ ለምንም ነገር ሳይሆን ለአላህ ብለን መሆኑን አላህ የውስጣችንን ያውቀዋል። ይሄ ማለት ራሱ ትልቅ ነገር ነው ለእኛና፣ በተቻለን መጠን እስቲ አሲያ ወደ ጎን አርጊውና ስንት ሰው ነው ገብቶ የወጣው እስካሁን ድረስ? አይሰማም። 57,000 ስንት? 57,000 57,000 ሰው አሁን ያወራነውን ነገር ሰምቷል። ከዚህ 57,000 ሰው ከግማሽ በላይ እርግጠኛ ነኝ ሙስሊም ነው። ከግማሽ በላይ ሙስሊም ሆኖ ዛሬ ሰላቱ ላይ ድካም ያለበት አለ፣ ሰው በማማት እንጆ የሚያደርግ አለ። ይሄን ነገር ሰምቶ ግን በእርግጠኝነት ከዛሬ በኋላ እንዲያው አላህ ይቅር ይበለኝ ብሎ ሰውየውን ካወቀው አፉ ሊለው፣ ካልሆነ ደግሞ ከዚህ በኋላ ሰው አላማም። በቃ የሰው ሀሜት ምን ያክል ከባድ እንደሆነ እስልምና ለሐሜት ምን ያክል ትልቅ ቦታ እንደሚሰጥ የሰውን መብት ምን ያክል እንደሚያከብር ያየንበት ነገር ነው። እኔ እዚህ ቦታ ላይ እንድንመጣና እንድናወራ የፈለግኩት ሰዎች መንሱር ሙስሊም ነው፣ እኔ ሙስሊም ነኝ ብዬ ሳወራ ከእስልምና የወጣን ነገር ደግሞ ሲያዩ ኦፍኮርስ ወደ ሐሜት ይሄዳሉ፣ ወደ ሌላ ነገር ይሄዳሉ። ያንን ነገር ለማጥራትና እኔ በተቻለኝ መጠን ሀያቴ በህይወት እስካለ ድረስ ከዚህ ዱንያ እስከምሄድ ድረስ ሸሪአና ሸሪአን ብቻ ነው ይዤ መሄድ የምፈልገው። ዛሬ ተኝቼ ጠዋት ለሱቢ ልነሳ አላቅም። ከዚህ ከእናንተ አጠገብ ተነስቼ መኝታ ክፍል ልብሴን ቀይሬ መተኛቴንም አላቅም። አላህ ነው የሚያውቀው።
ያ ነገር እስኪመጣ ድረስ ግን ላኢላሀ ኢለላህ ሙሐመድን ረሱሉላህ ውስጥ መኖር ነው የምፈልገው። ለእኔ እስልምናዬ ክብሬ ነው፣ እስልምናዬ ገበናዬ ነው። አብሽር አብሽር መንሱር ወንድማችን፣ አላህ ስብሓነሁ ወተዓላ ይጨምርልህ፣ ኢማኑንም ዲኑንም የበለጠ ይጨምርልህ። አብሽር ና እስልምና ያስለቅሳልም፣ ሀቅ ነው። ክብራችንም ነው፣ ህይወታችንም ነው፣ መኖሪያችንም ነው፣ መሞቻችንም ነው ዲናችን። ያንን አስቦ ራሱ እዚህ ጋር መሰባሰባችንና እህት ወንድሞችም ይቅርታ መጠየቃችሁ እሱም እህቶቼ ወንድሞቼ ሳላቀው በዲኔ ላይ ያለፍኩት ነገር ካለ አፉ በሉኝ ማለቱ ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ ይጨምርለት ይውደድለት። እንደዚህ አደብ በተሞላበት ቆሻሻ ንግግር በሌለበት እንድንነጋገር ዲናችን ዲናችን። ስለዚህ ምንድን ነው ትልቁ ነገር? አልሐምዱሊላህ አላ ዲን አልእስላም። እስልምና ለእኛ ትልቅ ትርፍ ነው። ብዙ ነገር ያየንበት፣ ብዙ ነገር የምናይበት አላህ ደግሞ ጀነት ሊሰጠን ያዘጋጀበት መንገድ ቢኖር እስልምና ነው። ስለዚህ በእንደዚህ አይነት ቦታ ላይ በእንደዚህ አይነት ሁኔታ ላይ መነጋገር ራሱ ስለ ዲን ማውራት ራሱ ወላሂ ትልቅ ክብር ነው፣ ትልቅ ነገር ነው። ቅድም እንዳልኩት ያው በዛ አይነት ሁኔታ ለተነሳ ነገር ሁሉ ለአላህ ብዬ አፉ ብያለሁ። ያልሰሙ ሰዎች ደግሞ ያነሱ ሰዎች ካሉ እናንተም መንገር አለባችሁ፣ ማስተካከል አለባችሁ። እስልምናችን አንድ ሁነን ትልቅ ሁነን ዲናችንን ማሳደግ በተቻለን መጠን እኔ የእምነቱ አባት አይደለሁም፣ ስለ ዳዋም ብዙ ማውራት አልችልም። ግን እስልምናችን ክብራችን ነው። በቃ እስልምናችን ክብራችን ነው። መንሱር ላይ ወንጀል ከእስልምና ውጭ የሆነ ነገር ሲንጸባረቅ ሙስሊሙ ማህበረሰብ ፊል ማድረጉ ምን ያክል አንድነታችንን ነው የሚያሳየው? ምን ያክል በሌላ በዘር ባንገናኝ በምንም ባንገናኝ እስልምና ግን ሁሉንም ዘር ያካተተና አንድ የሚያደርገን ነገር ነው። ይሄ ትልቅ ነገር ነው። በቃ ልንኮራበት፣ ፕራውድ ልንሆንበት ይገባል። የሆነ ስህተት ሲፈጠር እንደዚህ ተነጋግሮ ሶሉሽን መፍጠሩ ከሐሜት ከምንም ከብዙ ነገር ያድነናልና ይሄን ለማለት ነው። ለምነወርና አረቡ ለእናንተ እድል ሰጣችኋለሁ። አንድ ነገር ብቻ መጨመር ፈልጌ ነው። ሴቶቹን ማስወሪ እንጂ እኮ ሉሉ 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 ትያ ብለት ይፈና ጎድ ብለት ትያ የኔ ውድ አፉ በይኝማ እኮ ለም ግን ለወንዶች እንትን ይበልና እናገራለሁ። እንትበላ እሺ፣ አረቡ ወይ ምነወር ወይ አረቡ ሂዱ ተናገሩ። ተፈቀድሽልኝ ስለማሾፍ ከስር የሚያሾፉ ነገሮች ስላየው ከሱረቱል ሑጁራት ማሾፍ ራሱ መቀለድ እንዳልተፈቀደ ለመናገር ነው እንጂ ሌላ ምለው ነገር ኖሮኝ አይደለም። ላየስኸር ቀውሙን ስላለ ሱብሓነሁ ወተዓላ ማሾፍ በዲናችን ራሱ በአንድ ሰው ይሄ ምን ይመስላል፣ ይቺ ምን ትመስላለች ምናምን በቃላቶች በንግግሮች ማሾፍ ራሱ አልተፈቀደም። እህቶቼ ወንድሞቼ፣ ዲናችን ፐርፌክት ነው። ዲናችን ፐርፌክት ነው። ለምንድን ነው አላህ ስብሓነሁ ወተዓላ ያንን ያለው? ይሄን ብቻ መናገር ስለፈለግኩ ነው። ያ አዩሃ ለዚነ አመኑ ላ የስኸር ቀውሙ ሚን ቀውሚን አሳ አንየኩኑ ኸይረን ሚንሁም ወላ ኒሳኢን ሚን ኒሳኢን። ሴቶችም አመጣ ወንዶቹን ለብቻ ሴቶቹን ለብቻ አመጣ። ወላ ኒሳኡ ሚን ኒሳኢን አሳ አንየኩነ ኸይረን ሚንሁነ ወላ ተልሚዙ አንፉሰኩም። ተልሚዙ ማለት አንድ ሰው ወንድም ይሁን ወንዶች በወንዶች ላይ እንዳያሾፉ ሴቶችን ለብቻ መጣ። ምክንያቱም ሴቶች የሚያሾፉበት ነገር ብዙ ስለሆነ ነው። ይሄ የአዩሃ ለዚነ አመኑ ብሎ ነው አላህ ስብሓነሁ ወተዓላ እየተናገረ ያለው። ሱረቱል ሑጁራት ላይ አስረኛው አያ ላይ ግቡና እዩት እሺ። ከዛ ምንድን ያለው ስብሓነሁ ወተዓላ ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢል አልቃብ አለ። ወላ ተናበዙ ቢል አልቃብ ማለት አሁን
ዶክተር አንተን ብሎ ዶክተር ደግሞ ኧረ ዶክተሩ መጣ ምናምን እያለ የሚያሾፉት ነገር የለም። ልክ እንደዛ ምርጥን ቃል ተጠቅሞ ምርጥን ንግግር ተጠቅሞ ለማሾፍ ሲጠቀማል። አላሁ ረቡል ዒዛ ምንም አላስቀረም ቁርአናችን ላይ፣ ወላሂ ነው የምላችሁ። እንደ ቀላል የምናወጣው ነገር ለምንድን ነው ረሱል ዓለይሂ ሰላቱ ወሰላም በአንድ ንግግሩ በአንዱ ቃል ሳያስበው በተናገረው ድቅድቅ ጀሃነም ውስጥ ይገባል የተባለው? ማሾፍ እንግዲህ በዛ ሰው ማሾፍ አሳየኩና ከእናንተ የተሻለ ይሆናል ያ ሰው አላህ ዘንድ ማለት ነው። ስብሓነሁ ወተዓላ አላህ ብቻ ነው የሚያውቀው። ቢእሰል እስሙ ልፍሱቁ ባዕደ ልኢማን አለ። ኮረፕሽን ንግግር፣ ቆሻሻ ንግግር ከኢማን ጋር አይሄድም። ኢማን ያለው ሰው ያንን ንግግር አይናገርም አለ ስብሓነሁ ወተዓላ። ይሄ የአላህ ንግግር ነው የረቡል ዒዛ ጀለ ጀላልሁ ስብሓነሁ ወተዓላ። ከዛ ምን አለ የመጨረሻው አያውን ሲዘጋ ይውላችሁ፣ ወመን ለም የቱብ ተውበት የማያረግ ሰው አላህን ስብሓነሁ ወተዓላ ይቅርታ የማይጠይቅ ሰው ፈኡላኢከ ሁሙ ዛሊሙን እነሱ ናቸው በዳዮች። ማንን ነው የሚበድሉት? ነፍሳቸውን። እኔም እናንተም አላህዬ ይቅር በለን ልንል ይገባል። ያሾፍንበት ሰው ካለ እንዳናሾፍም ነው ይህንን መልእክት ያስተላለፍኩት። ምክንያቱም ቪዲዮዎች እየተቆረጡ ሲመጡ በዛ ላይ ሳናቀው የምንኮምተው ኮሜንት አናቀውም እኛ እያሾፍን ማለት ነው፣ እያላገጥ ማለት ነው። ለምን የሆነ ሰው ያንን ኮሜንት አንብቦ 20 ላይክ እንዲያገኝና 100 ላይክ እንዲያገኝ፣ 100 ሰው አንብቦ ላይክ ባረገውና ባየው ቁጥር መላይካዎች በእናንተ ላይ ነው የሚከትቡት። እንዳትረሱ፣ ይሄ መላይካዎች ይከትባሉ። እናንተ ናቸው የጻፋችሁት። እኔ የጻፍኩትን ኸይር ከሆነ እዛ ላይ ላይክ በተደረገ ቁጥር ሰው ባነበበው ቁጥር ለእኔ መላይካዎች ይጽፉልኛል ኸይር ነገር። ለሁላችንም አላህ ይጠብቀን ስብሓነሁ ወተዓላ። ጨርሻለሁ እኔ። እኔ ያሲ ብዙም ምለው የለም። መንሱር በተደጋጋሚ ኮፊ እየጠጣብን ነው። ኮፊ እና መንሱር ማሻላ ናቸው። ሌላው ፓርት ምንድን ነው? በጣም ዝንጅብል፣ ማርና ውሃ ደግሞ በጣም አሪፍ ነገር ነው። ሌላው ፓርት እውነት የእውነት ነው ምለህ በጣም ነው ያከበርኩ። ምክንያቱም አንደኛ ነገር ይኸውልህ ዑመር ረዲየላሁ ዐንሁ ምን ብሏል መሰለህ፣ የሰው ልጅ እንደ ቀስት ቀጥ ያለ ስራ ቢሰራ ከመተቸት ከመነቀፍ አይድንም። ዋናው ነገር ግን የሚሰራው ስራ ጌታውን የሚያስቆጣ ነው ወይስ አይደለም። አንተ እንደ እስልምና ሸሪያው በሚፈልገው መልኩ በሸሪያ ፍርድ ቤት በትክክለኛው መልኩ አድርገዋል። አላህን አላስቆጣህም፣ ወደ ዚና አልሄድክም። ኦኬ ሶ ይሄ ነገር ማለት ነው አድርገሃል። ግን ደግሞ ተቀየሩ ነገሩ ብዙ ነገር ተባለ። ግን በእኔ ምክንያት እኔ ሰበብ ሆኜ ወደ ሐሜት እንዳይገቡ ያልተረዱትን ነገር ላስረዳቸው ወንድሞቼ እንዳይሳሳቱ ብለህ መጥተህ እዚህ ጋር ያለውን እውነታ ከነ ማስረጃው ስላሳየህን እጅግ አድርገን ከልብ እናመሰግናለን። አላህ ሱብሃነሁ ወተዓላ ይጨምርልህ፣ ሁሉ ነገር ይክፈትልህ። እንዲሁም ደግሞ ማለት ነው ኢማን ያላት ሳሊሃ ሌለተል ቀድር የመሰለችዋ ተረከሷ የሚያምር ሁሉ ነገር የሚያምርን አላህ ይወፍቅህ እና በዚህ አጋጣሚ በጣም በጣም ደስ ብሎኛል። ይህን ነው መናገር የምፈልገው። ቀጣይ አረቡ ይናገር። ጀዛከላህ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ወንድማችን ሰበብ አድርጎ ብዙ ሰው በዚህ መሀል ዲኑን እየተማረ ነው። አንደኛ ጀዛከላህ ኸይረን፣ ብዙ ነገር ነው ያስታወስከን። ብዙ ነገር ተብሏል። እኔ ብዙ የምጨምረው ነገር የለኝም። ምናልባት አንድ ሁለት እንደ ሶስት ነገር አድርጌ የማነሳቸው አንዳንድ ነገሮች አሉ። አዑዙ ቢላሂ ሚነ ሸይጧኒ ረጂም። ቢስሚላሂ ረሕማኒ ረሒም። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አልበዑስ ረሕመቲል ዓለሚን። ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። በድጋሚ ሰላም አለይኩም ወረሕመቱላሂ ወበረካቱ። ድምፄ አይሰማም መሰለኝ። ይሰማል። እንዳያስተጋባ ብለን ነው ሚዩት ያደረገው። ኸይር ነው ማሻአላህ። ሉቅማን ረዲየላሁ ዐንሁ ለልጁ በጣም ብዙ ምክሮችን ነበር የመከረው። ከነዛ ውስጥ ለምሳሌ አንድ ሁለት ሶስት ይገኙበታል። እንደ ምሳሌ የምናነሳው አንዱ ምንድን ነው፣ ወላ ትስዕር ኸደከ ሊናስ ወላ ተምሺ ፊል አርድ መረሓ ኢነላህ ላ ዩሕቡ ኩለ ሙኽታሊን ፈኹር አለ። ወቅስድ ፊ መሺክ ወቅዱ ሚን ሰውቲክ እና አንከረ ላስዋት ለሰውት ልሐሚር። አንደኛ አላህ መረዳቱን አላህ ይስጠን። አንድ ሰው አንድ ነገር ከተረዳ አላህ በቁርአኑ ኢነማ የተዘከሩ ኡሉል አልባብ ነው ያለው። ኡሉል አልባብ ማለት ለምሳሌ አንድ የቁርአን አያ ሲነሳ
አንድ ሰው ማስተንተን ነው ያለበት። የሆነ ምክር ሲነሳ የሆነ አጋጣሚ የሆነ ነገር ተፈጥሮ በዛ መሀል የሆነ በዛ አጋጣሚ አንድ ኡስታዝ መጥቶ የሚያስተምር ከሆነ የሰው ልጅ ምን ማድረግ አለበት? ማስተንተን ነው ያለበት። ይሄ ዲን ነው። ዲን ዲን እስላም ዲናችን፣ እኛ ከህይወታችን በላይ የምንወደው ነገር ብንኖር ዲናችን ብቻ ነው። እና ምንድን ነው ሉቅማን ለልጁ ብዙ ነገሮችን ከመከረ በኋላ ኢና አላህ ላ ዩሕብ ኩለ ሙኽታሊን ፈኹር አለ። ወቅስድ ፊ መሽከ ወግዱድ ሚን ሰውቲከ አለ። ኢና አንከረ ልአስዋት ለሰውቱ ልሐሚር አለ። ለምሳሌ ሰውቶች የምነሱ ምን ማለት ምን አይነት ሰውት ነው? አንደኛ ሶሻል ሚዲያ ላይ በጣም ይጮሃል፣ የሆነ ነገር ይጋነናል። አንደኛ እሱን የማይመለከተውን ነገር አንስቶ እያጋነነ ወይ ፎሎ ለመሰብሰብም ይሁን የፈለገ ነገርም ይሁን የሚያረግ ሰው ከአህያ ምንም የተለየ ነገር የለም። ይሄ የዲናችን ትምህርት ነው። ሁለተኛ ለምሳሌ አላህ ወንጀሎቹንም በደረጃ አስቀምጠዋል፣ አጅርንም ኸይር ስራም አላህ በደረጃ አስቀምጠዋል። በደንብ ልብ ካልን ማለት ነው። ያም ሆኖ ግን ለምሳሌ አንድ ሰው ወንጀል ቢሰራ ያ ወንጀል ብቻ ነው የምጻፍበት። ኸይር ስራ ከሆነ ግን በእጥፍ ከአስር ጀምሮ ከዛ በላይ አድዓፍ እጥፍ እጥፍ እየሆነ ይሄዳል። ነገር ግን አንድ የተባለው ወንጀል ለምሳሌ እንደ ምሳሌ ብናነሳ አላህ ለምሳሌ በቁርአን ወላ ተቅረቡ ዝና ብለዋል። በተመሳሳይ መልኩም አላህ ጊባንም ከልክሏል። ነገር ግን ሁለቱም ስናነጻጽር ግን ለምሳሌ አንድ ሰው ዝና ቢሰራ በአምስት ደቂቃ ተውበት በቂ ነው። ነገር ግን አንተ አጠገብህ የሌለውን ሰው ጊባ በምታደርግበት ጊዜ ያንን ሰው ለምሳሌ ለአንድ ሰዓት ያወራውን ነገር እያንዳንዱን ነገር ቀደም ተከተሉን አሲዘ ያንን ሰው አፉ ካላልክ በስተቀር ያ ሰው አፉ ብያለሁ ካላለ በስተቀር ቂያማ ትጠየቃለህ። እንደፈለክ ስገድ፣ እንደፈለክ ኸይር ስራ፣ ዘካ አውጣ፣ የፈለግከውን ነገር አድርግ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምንድን ያሉት ረጁሉ ያእቲ የውመ ልቅያመት ቢሐሰናት ከልጅባል። ለምሳሌ አንድ ሰው ተራራ ተራራ የሚያህሉ ኸይር ስራዎችን ተሸክሞ ይመጣላል። ልብ በሉ፣ ይሰራል፣ ኸይር ስራ ይሰራል፣ ይሰግዳል፣ ይጾማል፣ ዘካ ያወጣል፣ ብዙ ኸይር ስራዎችን ይሰራል። ነገር ግን በምላሱ እንደ ቀላል ነገር አድርጎ ያኛውን ይሳደባል፣ ያኛውን ይተቻል። ለምሳሌ የሆኑ ሰዎች ሀሜት ላይ ካሉ እሱም የተወሰነ አንድ ሁለት ቃል ይጥልበታል። በቅያማ ቀን ቅያማ የውሙል ጀዛ ነው፣ ቀልድ የለም። በቅያማ ቀን ቀልድ የለም። ዛሬ ላይ የፈለግከው ነገር ተናግረ ወይ ሰው ይሳቅልኝ፣ ፎሎ ልሰብስብ፣ ወይ ደግሞ የሆነ ነገር ትውቁና ላገኝ ብለህ የሆነ ነገር ልታደርግ ትችላለህ። ቅያማ ግን የለም። ማ የልፊዝ ምን ቀውልን ኢላ ለደይህ ረቂቡን ዐቲድ። እያንዳንዱን ነገር አንተ የምትሰራው የምትናገራቸው ነገሮች የሰራውን ቶ ከምላሴ የሚወጣው እያንዳንዱ ነገር ይጻፋል። ሶሻል ሚዲያ ላይ አንድ ምሳሌ ውሰድ። ለምሳሌ አንድ ሰው ዛሬ መጥፎ ነገር ተናግሮ ነገ ቢሞት ሶሻል ሚዲያ ላይ ለምሳሌ አንተ ስትናገር እያንዳንዱ ሰው ሪከርድ ያደርጋል። ለምሳሌ አንድ ፎሎ ለመሰብሰብ የምፈልግ ሰው ሪከርድ ያደርጋል። አንተ ሞትሃል። በአዱኒያ ላይ አንተ ትተህ የሄድከው ወንጀል ኢላ የውም ልቅያማ ይሄዳል። ያ ወንጀሉ እስካለ ድረስ ይጻፍብሃል። የዛኔ ምን ታደርጋለህ? ምን ማድረግ አትችልም። ሉቅማን ለልጁ ምክር ሲሰጥ ምንድን ነው ያለው? ልጅ ይሆናል። ለምሳሌ አንድ ሰው ሁለት አይኖቹ ወጥተውበት ማለት ነው፣ እንደዚህ ሁለት አይን የለውም ወጡበት እና አወጡበት፣ ሰው ያውጣበት፣ ራሱ ያውጣ፣ የምታወቀው ነገር የለም። ነገር ግን ደም እንኳን እየፈሰሰ ደም እንኳን ሳይደርቅ የአይኑ ከአይኑ ማለት አይኑ የወጣበት ደም እንኳን ሳይደርቅ አንተ ጋር መጥቶ እከሌ እንደዚህ እንደዚህ ያደረገኝ ብሎ ቢናገር ምንም አይነት ፍርድ አትስጣል። ለምን ብለው ስጠይቅ ልጃቸው ለምን ብሎ ስጠይቅ ምናልባት ያ ሰው በጠዋት መጥቶ የሌሎችን የአራት ከዛ በላይ የሚሆኑ ሰዎች አይን አውጥቶ ይገሉኛል ብሎ ፈርቶ ለራሱም አውጥቶ ሊሆን ይችላል። ልብ በሉ። ነገር ግን ከኛ ውስጥ ምን ያህል ስንት ሰው ነው ፍርድ ከመስጠት የምታቀብ ስንት ሰው አለ? ቆይ አንድ ሰው ለራሱ እንኳን ዒባዳ ቢያረግ ቁርአን ቢቀራ አላህ ያዛቸውን ነገሮች ቢተገብር ጊዜ ይበቋል? በቀኑ ውስጥ 24 ሰዓት አለ አይደል? ለዒባዳ እንኳን ሰዓታችን ብንሰጥ ጊዜ ይበቃናል?
መች ጊዜ ተረፈንና ነው ሐባቢ ፊላ ጅብሪል አለይሂ ሰላም ነቢያችን ጋር መጥቶ አርካኑ ስለ አርካኑ እስላም ከጠየቀ በኋላ አርካኑን ኢማንን ከጠየቀ በኋላ ከኢህሳን ነው የጠየቀው። ልብ በሉ ከኢህሳን ነው የጠየቀው። አንድ ሰው በኢህሳን ካላመነ ሙስሊም ሊሆን አይችልም፣ ኢማን ሙእሚን ሊሆን አይችልም። ልብ በሉ አላህ ባዘዘን ነገር አንዳችን የቁርአን አያ ብናጎድል ወይ ደግሞ ባንተገብር በቂያማ ቀን ጎደሎ ሆነን የምንመጣው። ምክንያቱም አላህ ኡድኹሉ ፊስሊም ካፈን ያለ የትኛውን አንተ የፈለከውን ትቀበልና የፈለከውን ትተዋለህ? ዲን አልእስላም እንደዛ ከሆነ ትተሂድ የለም። እንደዛ በዲን አልእስላም አንድም የቁርአን አያ ያኛውን ውሰድና ይሄኛውን ተው የሚል የለም። ጅብሪል አለይሂ ሰላም ነቢያችን ጋር አለይሂ ሰላቱ ሰላም መጣና ስለ አርካኑ እስላም ከጠየቀ በኋላ ኢማንን ከጠየቀ በኋላ መጨረሻ ላይ ምንድን ያለው? ስለ ኢህሳን ጠየቀ። ኢህሳን ብሎ ማለት በጎ መዋል ወይ ደግሞ አንድ ሰው ጥሩ የሚባለው የሰው ኢማን ወይ ደግሞ የዛ ሰው ኢማን ደግነቱ የምታወቀው በምንድን ነው? አንደኛ አንተ አቡደላህ ከአነከ ተራ አላህን ልክ እንደምታየው አላህን ማምለክህ ነው። እሱ ካዘዘው ነገር መተግበር፣ ከከለከላቸው ነገሮች መከልከል፣ ልክ እሱን እንደምታየው አንተ ጥሩ ሰዎች ስትመጣ ጥሩ ከሆንክ፣ መጥፎ ሰዎች ከሄደ ደግሞ ሌላ ነገር የምታረግ ከሆነ በቂያማ ቀን ትጠይቃለህ። የት ነው የምትገባው? ቀብርህን ብትገባው ብቻህን ነው። እያንዳንዱ ኡስታዝ እዚህ ላይ ወንድሞቻችን እህቶቻችን እዚህ አንዳንዳቸው እዚህ ላይ የምናገሩት ለራሳቸው አይደለም። ነገር ግን ወንጀል የሆነ ወንጀል ሲሰራ ከባይር የሆነ ነገር መጥፎ ነገር ሲታይ በዲን ለእስላም መታለፍ ስለሌለ ነው። ከምታስፋፋው ፈሳድ ግይባና ከማይሆን ነገር በቅያማ ቀን የምትጠየቀው አንተ ነህ። ለምሳሌ አንተ በምትናገረው ነገር ሁለት ሰዎች መጥቶ በዛ ሰበብ ቢጋደሉ በቅያማ ቀን አንተ ትጠየቃለህ። የት ትገባል? የምትገባው የት ለመግባት ነው? ስለዚህ አላህ በቁርአኑ ያዘዘ ምንድን ነው? በቅያማ ቀን አላህ በሱረቱል እስራእ ላይ ያለውን በደንብ ብንረዳ አላህ ምንድን ነው ያለን? ወላ ተዝሩ ዋዝረቱ ውዝረ ኡኽራ ብሎ ከተናገረ በኋላ ወማ ኩና ሙዓዚቢን ሐታ ነብዓሰ ረሱላ መልእክተኛን እስክንልክ ድረስ የሆነ መልእክት አላህ የተናገረውን ነገር የምናገር ሰው ለሰዎቹ የሚያስተምር ሰው እስኪመጣ ድረስ አላህ ህዝቡን አንቀጣ ማለ። በቅያማ ቀን ቁርአን በአንተ ላይ ተቀርቶ ሐዲስ እየተቀራ የት ልትገባ ነው? ኡስታዞች አላስተላለፉም እንዳትል ዛሬ ላይ ለምሳሌ ስልክ ገዝተህ ስንት አፕ እንኳን ዳውንሎድ አድርገህ እየተጠቀምክ ነው? ቁርአን የምታነብበት ጊዜ ጠፍቶ ነው? ተፍሲር አተህ ነው? ለሌላ ነገር ጊዜ እያለህ ማለት ነው። ስለዚህ አራዘምኩ መሰለኝ። ወጀዛኩም ላሁ ኸይረን። ስለዚህ እያንዳንዳችን ከመጥፎ ነገር መታቀብ ነው ያለብን። ወንድማችን ጀዛከላሁ ኸይረን፣ አላህ ይጠብቀህ። አላህ እንግዲህ አንተ ሰበብ አድርጎ ብዙ ሰው ተጠቃሚ እየሆነ ነው። ስለዚህ አላህ የሚወደው የምትፈልገው ነገር አላህ ከዛ አንተ ከምትመኘው ከዛ በላይ አላህ ምኞትን አላህ ያሳካልህ፣ ኢማንህ አላህ ይጨምርልህ። ወጀዛከላሁ ኸይረን ሐባቢ ፊላህ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ኦኬ ሉሉኮ ሰላም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሪያድ ይቅደም እንዴ? አንቺ ደስ እንዳለሽ ነው። አንቺ ቅድም ስላልሽ ሪያድ አሰላሙ አለይኩም ሰላም ረህመቱላህ። አሲያም ነወር መንሱር እንዴት ናችሁ? እኔ አንድ ነገር በቀደም ባየሁት መንሱሬ ፖለቲከኛ አይደለም አይደል? አይደለም አይደል እንዳለው እና አንተ በየዋህነት ፖለቲከኞቹ በሚጋብዙህ ቤት ስትገባ ብዙ ነጥብ ለማስጣል ይጠቀሙብሃል። በቀደም እንዳየነው ማለት ነው። ግን የዋህነትህና ምስኪንነትህ አወጣ ገባ። መንግስትም እንዲጠይቀህ የሚያረጉት ነገር የሚደግፉትን ነገር ነጥብ ለማስጣል ይሞክራሉ። እና እንደዚህ አይነት ቦታ ባትገኝ እየመረጥክ እያበጠርክ ብትሄድ እና በፈነህ ብትሄድ ጥሩ ይመስለኛል። አለበለዚያ ይጠቀሙብሃል። የሳቀውላ አይወድህም። ፖለቲካ ውስጥ ያለ ሰው ዛሬ ጥሩ ይሆናል፣ ነገ እንትን ይላል። ስለዚህ መቻ በመመለስ ለምትጠየቀው ጥያቄ መመለስ የምችለው ቦታና
አንተንም ማንንም የማያስወነጅል ቦታ ብትቀርብ ደስ ይለኛል። እንደ ወንድም ማለቴ ነው። ላሳጥረውና ለም በቀደም የታዘብኩት ነገር ስላለ ነው። እሺ አሱዬ፣ ለጊዜው ላሳጥረው እንደዚህ። እሺ ጀዛከላ ኸይር ሪያድ። ያው እኛም ቅድም ብለናል ብዙ። ጀዛከላ ኸይር አንተም ሉሉ እጤ መንሱር እንዴ፣ ትልቅ እንትን አለኝ፣ የሆነ ትልቅ ማስታወቂያ አለኝ። አይ እንድታወራ ስለፈለኩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እኔ እወርዳለሁ። ጀዛኩሙላሁ ኸይረን። ሰላም አለይኩም። ከታች አዳምጣለሁ። በዚህ እድል ይሄ በዚህ ጊዜ ይሄ እድል ስለተሰጠኝ አመሰግናለሁ። ወላሂ እኔ በዙልሂጃ ውስጥ የመንሱርን እሱ ላይ የተወሩትን ብዙ ቪዲዮዎች አይቻለሁ። ምንም አላልኩም። ቀጥታ ረጅሙን እንትን ነበር የፈለግኩት ምን እንዳወራ። የዮዳብን ሙሉ ለሙሉ ማዳመጥ አልፈለግኩም፣ ኔጌቲቭ ሳይዶች ስላሉ። ግን እየጠላሁት ሰውየውን ማዳመጥ እያልፈለግኩት፣ ግን ወንድሜን ምን እንዳጋጠመው ማወቅ ስላለብኝ አላህ ሻሂዴ ነው። ቁጭ ብዬ ሁሉንም 56 ደቂቃ የተለቀቀውን ዩቱብ ላይ አየሁት። ወላሂ አከበርኩ። አላህ ያክብረ በዛ ጥግ። ስብሓንላህ አንተ ለሴቶች ያለህ ደረጃ ድሮም ጀስት ፖዚቲቭ ነገር ነው ለአንተ ያለኝ፣ ግን በዛ ውስጥ እሷ ሁለታችሁም ጥሩ ሰዎች ናችሁ፣ ግን ደግሞ ስትናገራቸው ነገሮችን ከበር ለማድረግ ያ ነገር እንዳይወጣ ያ ነገር ደግሞ እሷ ራሱ ትንሽ አለማድረግ ለእሷ ያለህ ትትና እኔ ሳላደንቀው አላልፍም። ምክንያቱም ወንድ ልጅ ሴትን ሲያከብር ነው ደስ የሚለው። እኔም ፐርሰናሊ የምወደው እንደዛ ነው። ምንም አይነት ስህተት የለባትም። የቃል አለመስማማት ብቻ ነው፣ የሀሳብ አለመረዳዳት ብቻ ነው ብለህ ያለፍከውን ነገር ሳላደንቅ፣ ምክንያቱም ለሁላችንም ሴት ለተባለችው አንተ ጋር ያለው ክብር ሳላደንቀው አላልፍም። ሲቀጥል ደግሞ ሁሌም አላህ አንዳንድ ሰዎችን አይን ይሆናቸዋል፣ ጆሮም ይሆናቸዋል፣ እግር ይሆናቸዋል። እግር ይሆናቸዋል ስንል ወደ ሀራም እንዳይሄዱ ወይ ደግሞ ያ ነገር መጥፎ ሲሆን ወደዛ እንዳይጓዙ ያደርጋቸዋል፣ እንዳያዩት እንዳይረዱት ያደርጋቸዋል። እንዲሁም አላህ በቁርአን ውስጥ ምን ይላል? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩ ለኩም ወዓሳ አን ትሑቡ ሸይአን ወሁወ ሸሩ ለኩም ወላሁ ያዕለም ወአንቱም ላ ተዕለሙን። እኔ በትክክል አንተ ላይ የተደረገውን በዚች አያን የፈተዋት ፈትቼ ነተውኩኝ። አንድን ነገር እናንተ በጣም ትጠሉታላችሁ፣ በጣም በከፋ ሁኔታ ታዩታላችሁ። ነገር ግን አላህ በዛ ነገር ውስጥ ጥሩን ነገር ለእናንተ አስቀምጠዋል። አንድን ነገር እናንተ ከህይወታችሁ በላይ ወዳችሁ ትከተሉታላችሁ። አላህ በዛ ነገር ውስጥ ሸርን ስለሚያውቅ ያ ነገር ፌል ያደርጋባቸዋል። እናንተ አታውቁም፣ አላህ ሁሌም አዋቂ ነው። ሶ በሆነው ነገር መራራ የማይሆኑም ነገሮች ቢመጡ የሰው ልጅ በሰማንያ ዓመት የማይማረውን ትምህርት ተምረህ ብዬ አስባለሁ። ላለፉት ነገራቶች ሁሉ ትልቅ ትምህርትን አስተምሮሃል ይሄ ህይወት ብዬ አስባለሁ። ለሚቀጥለው ምን ማድረግ እንዳለብህ፣ ከሁሉ በላይ ግን እኔ እዚህ ቤት መጥተህ ለእኛ አስበህ ለአንተ አይደለም ዝም ማለት ትችላለህ። አንተና በአላህና በባሪያ መካከል ያለ ነው። በሸሪያ ያገባህ ሚስትህ ነች፣ ሙስሊም ነች። እዛ ሴት ዝም ማለት ትችላለህ። ግን ወንድሞቼ በእኔ ምክንያት አጽያት ውስጥ እንዳይገቡ ብለህ እዚህ መጥተህ እንደዚህ አይነት ዲስከሽን በማድረግህ አላህ አሁንም ያክብረህ። እኔ ደግሞ የልብ ጠጋኝ አላህ ነው እና የሆነው እንደሆነ ሆኖ አላህ ልብህን ይጠግነው ብዬ ዱዓ አደርግልሃለሁ። ሲቀጥል ደግሞ ለኦሮምኛ ተናጋሪ ወንድሞቼ ልጠይቅህ የምፈልገው ወይ የሸሪያድ ቤት ሊሆን ይችላል ኦሮምኛ የሚናገሩበት፣ አንተ ኦሮምኛ ስለምትናገር በጣም ብዙ እንትን እየተናገሩብህ ያሉ ሳያውቁ እያጠፉብህ ያሉ ብዙ ወንድሞቻችን ስላሉ እኛም በምንችለው ቪዲዮ እንሰራለን በኦሮምኛ በበጎው ማለት ነው። ግን አንተም ይሄንኑ አይነት ማብራሪያ በኦሮምኛ ድጋሜ ብሰጥና ለሁሉም ሰው ለአንደርስታንዲንጋቸው አሪፍ ስለሆነ ብታደርገው ብዬ ምክንያቱም ኦሮምኛ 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 እያለው እህቶቼ ከዚህ ብዙ ሰዎች እየጻፉ ስለሆነ ማለት ነው። ለሁሉም ነገር አላህ እንኳን ወደ ሀገርህ በሰላም መለሰ። እንኳን አላህ ሁሉንም ነገር
በሚወደው መንገድ አደረገው። ምክንያቱም አላህ የወደደውን የፈለገውን ሁሌም ያደርጋል። ለወደፊቱ ግን አንተም ሁሉም እህቶችን ወንድሞችን እዚህ ስር ያሉት ወደ ትዳር ሲኬድ መጀመሪያ መሰጠት ያለበት ለዲን የሚለው ሰውን ለማትረፍ ነው። ትክክል። ከጀሃነም እሳት አንተ ለመግዛት አስበው ሊሆን ይችላል። ትክክል። ግን ደግሞ እኛ እዚች ዓለም ላይ ስንኖር ያለንን ነገር ሉዝ እንዳናደርግ አስጠብቀን መሆን አለበት። ካሁን በኋላ ወደ ህይወትህ የምታመጣ ሴት መቼስ ልክ እንዳልከው እንደ ሱመያ አይነት ሴት እንደ አይሻ አይነት ሴት እንደምትሆን እኔም ዱዓ አደርግልሃለሁ። ሁላችንም ዱዓ እናደርግልሃለን። አላህ ልብህን ይጠግነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛኪላሂ ተዓላ ኸይረ እህታችን፣ ጀዛኪላሂ ተዓላ ኸይረ እህታችን። ባይ ዘ ዌይ ሼክ ሪያድን ጠርቻቸው ነበር መንሱር እና ውጭ ነኝ ስላሉ ስላልመጡ ነው እንጂ በኦሮምኛም እንዲተላለፍ ጠርቻቸው ነበረ። ኢንሻአላሁ ተዓላ አስተካክላችሁ ኢትስ ኦኬ። ይሄ እንደሚሆን እኮ እናውቃለን እኮ መንሱር፣ ይሄ እንደሚሆን እኮ እናውቃለን እኮ። ምክንያቱም ሙስሊም አንድ ላይ ሆኖ አንድ ነገር ሲያደርግ ብዙ ነገር እንደምንባል አውቀን እኮ ነው ይሄንን ነገር ያደረግነው። የምናደርገው ግን እነከሌ ምን ይሉናል እነከሌን ሳይሆን አላህ ሱብሓነሁ ወተዓላ ይሄን ነገር ይወደዋል ብለን የተሰበሰብነው። መንሱር ማወቅ ያለብህ ለእህት ለወንድሞች ማስረዳት ያለብህን አስረድተሃል፣ ወረቀቱን አሳይተሃል፣ ለእኛ ነግረህናል። እንደሚባል ማወቅ አለብህ ይሄ ከመሆኑ በፊት። አልሐምዱሊላህ ዋናው ነገር ምንድን ነው? ለእህትሎት ወንድሞች ሰምተዋል እውነታውን። መቀበል የፈለገ ይቀበላል፣ መቀበል ያልፈለገ ደግሞ አይቀበልም። ገና ብዙ ቪዲዮዎች ልታይ ትችላል። መንሱር ሰው ባለው እኮ ቢሆን ኖሮ ማናችንም እዚች ምድር ላይ እኮ አንኖርም ነበር። ሀቂቀትን ነው። አንተና እኛን ተውና ረሱል ዓለይሂ ሰላቱ ወሰላም እኮ ብዙ ተብለዋል። መንሱር ያንን ነው ማሰብ ያለብህ። ሙሲባ ሲመጣባቸው አሉ ረሱል ሰለላሁ ተዓላ ወሰለም እኔን ማጣታችሁን አስቡ አሉ። እኔ ላይ የደረሰ እሳቸው ላይ የደረሰው ነው ልታስብ የሚገባው፣ እንኳን እኔ እናንተ። ይሄንን አትመልከት መንሱር። አንተ አላህ ስብሓነሁ ወተዓላ ይጨምርልህ። ውስጥ የተሰማህን ነገር መተህ ለእህትሎች ለወንድሞች አስረድተሃል። በቃ ሙስሊሙ ይሄንን ነገር ተቀብሎ ከአንተ ያለውን ነው እኛ ልንሰማ የሚገባው። እኔ የምሰማው አንተ ጋር ያለውን እውነታ ነው። ገብቶሃል? አረብ እከሌ ያለውን አይደለም። ባለቤቱ አንተ ፊት ለፊት ቁጭ ብለህ ተናግረሃል። ዊ ሪስፔክት ዩ ፎር ዛት። ገብቶሃል አረብ? ስለዚህ ይሄን እንትን እንዳይልህ እህቶች ወንድሞች ቪዲዮ እየሰሩ ይለቃሉ ሙስሊሞች። ምክንያቱም ከአንተ ሰምተዋል። እሱን ነበር አዎ፣ ሀቅን ከአንተ ላልደረሰው ሰው አንተ ቪዲዮ በቪዲዮ እናሰራቸዋለን። አንተን ዲፌንድ የሚያደርግ ሁሉ እህቶች ወንድሞች ይሰራሉ። ይሄንን የሚያደርጉት ለምንድን ነው? ከራሳቸው ላይ ለማውረድ ነው። ለአንተም ተብሎ አይደለም። አላህ ምስክሬ ነው። እኔ ዛሬ አንተ እኔ ጋር ልምጣ ስትለኝ ብዙ ነገር እንደሚባል አውቃለሁ፣ ግን ያን አይደለም ያየሁት። ግን አንተ ወንጀል ውስጥ እህቶች ወንድሞች እንዳይገቡና አንተም ደግሞ ለምን ረሱል ሰለላሁ ተዓላ ዐለይሂ ወሰለም ማታ ላይ እየሄዱ ከሴት ጋር ከሚስታቸው ጋር እየሄዱ ሰዎች ተሰብስበዋል፣ መለስ አሉና ባለቤቴ ናት እሺ ብለው አስረዷቸው። ያ ረሱላላህ እርሶም በሌላ እንጠረጥሮታለን እንዴ ሲሏቸው፣ እኔ ከሄድኩ በኋላ ኢብሊስ ምን እንደሚያመጣባቸው አይታወቅም አሉ። እዚህ ጋር መታ ክሊር ያደረግከው ነገር ቀላል ነገር አድርገህ እንዳታስበው መንሱር። ስህተቶችን የተሳሳትኩት ነገር ካለ ይቅርታ ብለሃል። ያ ምንድን ነው? እዛ ገብቼ ለተናገርኩት ንግግር ይሄ ስለሆነ ነው ብለህ ተናገር። እህቶችን ወንድሞችን ደግሞ አፉ ብያለሁኝ አልክ። ይሄ ዝልፍጃ ላይ ነው ያለ ነው መንሱር። እንደ ቀላል ነገር እንዳታስበው። እነከሌ በእስልምና የማያምኑ አንዳንድ ሰዎች፣ በጣም ስርዓት ያላቸው እስልምና ውስጥ የሌሉ ሰዎች አሉ፣ ኦርቶዶክሶችም ፕሮቴስታንቶችም ስርዓት ያላቸው አንዳንድ፣ ግን ለራሳቸው እምነት እንኳን ክብር የሌላቸው ሰዎች ወጥተው ክፉን ንግግር ቢናገሩ ይሄንን ቦታ አይደለም እንድትሰጠው የሚገባው። አንተ ያደረግከው ነገር አላህ የሚወደውን አድርጌያለሁ አላረም። ከአንተ የሚጠበቀውን አስረድተሃል። ብዙ ሰዎች በተቀመጡበት ሰምተውሃል። ይሄንን ነው። ሌላው መናገር የምፈልገው ነገር ምንድን ነው? ከዚህ በኋላ ልታገባ ስትል ባይሆን እህቶችህን ንገር። አትሊስት ጥላት እንዲደረግ እናደርጋለን። በተለይ ውጭ ሀገር ላይ ከሆነ ማለት ነው። እኔ ወይ ደግሞ እዚህ ካናዳ ፈልግና ደህናዋል። ምን በወጣ ታዲያ እንደዚህ ፈገግ በሉ። እንደዛ አይደለም እ የምሬ ነው። ከዚህ በኋላ እኔ
የምሬን ነው የምላችሁ። ለምን እዛ የሄደ ጊዜ ራሱ አውቃለሁ፣ አውቄም ደውዬ የነገርኩትን ነግሬዋለሁ። አላህ አውቃል፣ ስብሓነሁ ወተዓላ ስብሓነሁ ወተዓላ። ስለዚህ ከዚህ በኋላ እኔ ጋር መታችሁ ነው ሰጥቷቸው የምታል ሞር ደግሞ እኔ እንትኑም ስላለኝ ለፈገግታ ያህል ነው እናንተ። እሺ ለፈገግታ ያህል ነው፣ ግን ከዚህ በኋላ በስነ ስርዓት ቢኢዝኒላሂ ተዓላ ኢማን ያላትን ሁላችንም ዱዓ አድርገንለት አላህ ስብሓነሁ ወተዓላ የተባረከችውን ስርዓት ያላትን አንድ ሴት እዚህ ውስጥ ላላችሁ በሙሉ ባለትዳር የሆናችሁ ወላሂ እቤት ውስጥ ችግር አለ። ያንን ችግር ግን ወይ ለጓደኛሽ ወይ ለሆነ ሰው አማክረሽ መፍትሄ ያገኛለሁ ብላችሁ እንዳታስቡ። የሁለት ሰዎች ጉዳይ ሊፈቱት የሚችሉት ሁለቱ ሰዎች ብቻ ናቸው ብቻ ናቸው። አንድ ነገር የሆነው እኔ ልጅቷን ስለማላቃት ስለ እሷ ማውራት ስለማልፈልግ ነው ስለ እሱ ብቻ እያወራ ያለሁት። መንሱር ያደረገው ነገር ቅድም ሉሉ እንዳለችው ይሄን ማድረግ አልነበረብሽም፣ ላይቭ ላይ መግባት አልነበረብሽም፣ ፊትሽን ማሳየት አልነበረብሽም። ይሄ ለአንቺ ጥሩ አይደለም። ነገ ጠዋት ልጆች ትወልጃለሽ። ያለንበት ጊዜ እንደምታውቁት ወሬ ብቻ የሚፈለግበት ነው፣ ክፉ ነገር የሚፈለግበት ነው። አላህ ይጠብቀን፣ ነጃ ያወጣን። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ግርም የሚባልበትን ነገር ተጠንቀቁ ብለዋል። በጣም ክፍያን ስለሚያስከፍል ነው አኼራ ላይ። ስለዚህ አላህ ስብሓነሁ ወተዓላ ያክብሮ በክብር አክብሯት። እሷን ክፉ ንግግርም የተናገረበትንም አላየሁም። ይሄ ደግሞ ትልቅነት ነው። እንደ ቀላል ነገር ልታዩት ትችላላችሁ። እኛ እንደ ዲን አልእስላም ላጠፋው ጥፋት ነው እንጂ አለ አንድ ሰው እኮ ተጋብቶም የተፋቱ ብዙ ሰዎች አሉ አይደለ? ካልተስማማ አንድ ሰው የሚወስነውን ይወስነው። ስለዚህ እህቶች፣ ወንድሞች እናንተም አፉ በሉት ወንድማችሁን መንስር፣ እኛንም አፉ በሉን። መግባት ፈልጋችሁ መናገር ፈልጋችሁ እድሉ ያልተሰጣችሁ እህቶች ወንድሞች አፉ በሉን። መንሱር ጊዜ ካለው አንድ ነገር መናገር ፈልጋለሁ። ሁለት ሁለት ደቂቃ እየሰጠሽ በቃ እሺ። ገስት ላይ ያላችሁ ውረዱ። ምን መነወራው? ውሸት በባህሪው ተሸናፊ ነው፣ ሀቅ ያሸንፋል። ማንም ምንም ቢልህ እውነት አንተ ጋር። ሌላው አንዳንድ እዚህ ጋር ያልኖሩ ሰዎች ሊኖሩ ይችላሉ፣ ያልሰሙ ሰዎች ሊኖሩ ይችላሉ። እኛም በሰማ ነው ባየ ነው ቪዲዮ እናሰራጫለን። ይሄ የሚደረገው ለአንተ ተብሎ ሳይሆን ሰዎች እርግጠኛ ባልሆኑበት ነገር ወንጀል እንዳይገቡ። አንተ የሀቅ ባለቤት ነው፣ አሳይተናል ሁሉ ነገር ማለት ነው። አላህን አላስከፋም፣ አላህን አላስቆጣም። ሀላስ አላህን ያላስከፋ ሰው አላህን ያላስቆጣ ሰው ዱኒያ አሄራው አማራት ብለዋል እኮ ነቢያችን ሰለላሁ ዐለይሂ ወሰለም። አላህን ያስከፋ ሰው ግን ዱኒያ አሄራው ተበላሸ ተብሏል። ስለዚህ ይህን እናደርጋለን። ሌላው ቅድም አሲያ በተናገረችው ንግግር እኔ ሙያውም ልምዱም ስላለኝ ለቀጣዩ ደግሞ እኔ ወር ብታማክረኝ ደስ ይለኛል። የቀጣዩ የምታገባትን በመቀጠል ሰርግ ላይ እንድትገኝ እፈልጋለሁ። አመሰግናለሁ። ቀጥይ ዙስ ሰዎች እያስገባሁኝ ነው። የምታየውም ካለ መንሱር አስገቢ የምትለኝን አስገባለሁ። እሺ አይ ዝም ብለሽ አስገቢ፣ የላከ ሰው ሁሉ አስገቢ። ሳይቆይ ጥያቄ የጠየቀ ይውጣ። ለምን እንድንቀበልታብታብ ያደረጉን እነሱ ስለሆነ ፊል የሚያደርጉትን ነገር ይጠይቅ። ማንም ሰው ችግር የለም። ፈጠን ፈጠን ብቻ አለ ፈቀድልኛል ወላ አፋን ኦሮሞ የቻዋን ጅሩፍ አፋን ኦሮሞ ቲን ሰገንታ መነ ሽሬ አዲዮኪ መነ ወይ ቀበኔ መንሱር ኒ አምኔ ችረቲ ኒ ዱበና ወሮን አፋን ኦሮሞ ዱበተኒ ቸቾ ከናፍ ረኮን ጋ ወር አፋምና ኦሮሞ ቆፈ ደጌተን አርጉ ጅራ እኒ ሲንታአ አመስገሩ አፋን ኦሮሞ ቲን አሰው ደንደኝ ነሚ ብረባሪ አፋን ኦሮሞ ቲን ነጋፈቹ ደንዳ ይችላል። አሁንም አንቺ መጠየቅ እንትኖቹን ከያሽ በኦሮምኛ መናገር ይችላል። ኖ ፕሮብሌም። እኔ ቤት እኮ ሸክሪያድ እኮ በኦሮምኛ መልእክት የሚያስተላልፋሉ፣ ዳዕዋ የሚያደርጋሉ። ዶወር ይሺ ሉልዬ፣ ያለኝን ሰዓት ስለሰጠሁኝ ምንም ችግር የለው። ኦኬ ላሌ ማል ስፈካት አስያክያ አወለ ረጃል ቀቤ ፈኬኛ ሆመ ሰርተፊኬን ሱን ሰርተፊኬት ይሳተው አችራ ቱሬ ወኒ ሂከሙ ከንቀቡ ቱሬ ረኮን ቀውሙ ጥሙር ረት ሌን አካ ሊገለት ንስ ድበቴ በሆን ይደንዳ ጋፊቃ ዙዙ ቆየች ምስል አንዴ ኦባ ኦቤስ ሰላም አሌይኩም ሰላም አሌይኩም ይሰማል
ወአለይኩም ሰላም ይሰማል። እንዴት አመሻችሁ? ሰላም ነው? ሰላም ብያለሁ ሁላችሁንም። ድምጽ እየቆየ ነው የሚደርሳችሁ መሰለኝ። ይሰማል አይደለም? ዙዙ ሳይለንት የምናረገው ስለሚያስተጋባ ነው። በደንብ ይሰማል። ተማም ተማም። እሺ ተማም። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። መንሱሬ እንኳን በሰላም ለሀገርህ አበቃ። ትንሽ እኔ አሁን ግራ አንድ የገባኝ ነገር አለ። ይሄ እኮ የግለሰብ ህይወት ነው። ምን ነው የሀገር ጉዳይ ያደረጋችሁት እና ለመጣል የሄደው ሁሉ የግድ ማስረዳት አለበት ወይ? በመጀመሪያ ደረጃ አክብረክ እህቶችህን እዚህ ጋር መጥተክ ያለውን ነገር ስላብራራክ አላህ ስብሓነ ወተዓላ ያክብረ። አሁን ደግሞ የሆነ ያሳየን ቪዲዮ አለ፣ እየተወራብህ ወይም እየተሰሩ ያሉ ቪዲዮዎች ማለት ነው። ወንድሜ መንሱር፣ ከምንም ነገር በፊት እድሉን የሰጠሃቸው አንተ ነህ፣ መገኘት የሌለበት ቦታ ላይ በመገኘትህ ማለት ነው። ትላንትና ከቀናቶች በፊት የአላህን ድንበር ረግጠው የኡማውን ቀልብ ከሰበሩ ሰዎች ጋር ተቀምጠ ስለ ራስ ህይወት ሚቲንግ እዛ ቦታ ላይ መቀመጥ፣ ይሄ ከአንተ ይቅርታ አድርግልኝና ከዛኛው ፊል ካደረገው ላይፍክ በላይ እዛ ቦታ ላይ የአንተ መገኘት ተሰምቶናል። ቢኮዝ ወንድማችን ነህ። ቦታ አይደለም ያ፣ ኔቨር፣ የማንኛውም የትክክለኛ የሙስሊም አማኝ ቦታ አይደለም ያ ቤት። ተማም። ትላንት አብረን አልቅሰናል። ትላንት ረሱላችንም የአላህም ድንበር ሲረገጥብን አብረን አልቅሰን አብረን የተቃወምነው ቦታ ላይ አንተ ስለ አንተ ህይወት እዛ ቦታ የተቀምጠ ዲስከስ የሚደረግበት ያ ቦታ አይደለም። ብዙ ጊዜ ለጌ ምናምን አብረሃቸው ስትገባ እናይሃለን። ኖርማል ነው። ኦኬ፣ ችግር የለውም። ግን ይሄ የአንተ የግል ህይወት ነው። ተማም። ሲጀመር እኛ ትልቁ ችግራችን አይናችን ውስጥ ያለውን ግንድ ሳና የሰው አይን ውስጥ ያለውን ጉድፍ ካላወጣን እንላለን። አላህ ስብሐነሁ ወተዓላ የእኛን ነውራችንን ሸፍኖልን ነው እንጂ የእያንዳንዳችን ነውር ግንባራችን ላይ ቢጻፍ ኖሮ ማንም ማንንም ቀና ብሎ አያይም ነበረ። እያንዳንድሽ ወንጀልሽን ጀሊሉ ሰትሮልሽ ነው ያለው ከጀርባ። ከምንም ነገር በፊት ደግሞ አንተ ነፃ የሚያወጣህ ምንድን ነው? አገባህ አይደለ? ያገባኸው በምንድን ነው? ቢማዩርድላህ የአላህን ድንበር አልፋ አይደለም፣ አላህ በፈቀደው መልኩ ነው። ልክ ጋብቻን ሀላል እንዳደረገው ሁሉ እኮ ፍችንም ካልሆነ ሀላል አድርጎልሃል። ይሄ የሁለታችሁ ህይወት ነው። መፋታት ያለ ሆኖ ሳለ ጉዳዩ ፊል ያደረገበት የወጣህበት መንገድ ትክክል ላይሆን ይችላል። ሚዲያ ላይ መውጣት አልነበረበትም። ኢሞሽን አልነበረች። አንዳንድ ነገሮች አንተነትህንም ቦታህንም የማይመጥኑ ነገሮች ተፈጥረዋል። ያንን ደግሞ ለማስተካከል ረገብ ለማድረግ የሄድክበት መንገድ በጣም አሜዚንግ ነው። በጣም ሞር ሪስፔክት እንዳደረግህና እንዳከብርህ ያለኝ ነገር ነው። ኢሞሽናል ሆነ እዛ ጋር የምትናገርበት ሰዓት ላይ በቃ ረጋ ባለ መንፈስ አንድ ቀን እንኳን አብሮ ምግብ መቋደስ ማለት በጣም ትልቅ ቦታ እንዳለው ያሳየህን ቦታ ነው። ገባህ አይደለ? ያንን ነገር አረሳኸው። ምንም ቢሆን ይቺን ሴት ነገሮች ከሄድክ በኋላ አልተመቻቹም እንጂ ትዳሬ ህይወቴ ብለህ እንጂ ለመውጫ ብቻ እንዳልተጠቀምክባት ነው እኔ ምረ እውነታ ኖታ ላይ ያውቀዋል በአንተና በጌታ መሀል ላይ ስላለው ነገር። ከዛ ውጭ ግን በአንተ ህይወት ውስጥ በዚህ ልክ ፈላጭ ቆራጭ የመሆን መብት ለማንም መስጠት አይጠበቅብህም። ይሄ የአንተ ህይወት ነው። በዚህ መልኩ ተቋጭ፣ አለቀ። በቃ ይሄ የአንተ ላይፍ እኮ ነው። አላህ በተሻለው ነገር ደግሞ እሱ ይወፍቅ። እኛም ደግሞ መጀመሪያ ዙዙ ይቅርታ አድርግልኝና እያለበት ነው። ስለ ሜሬጁ ጉዳይ አይደለም፣ ከእስልምና ጋር ተያይዞ ክርስቲያን ነች ክርስቲያን ሆና ነው ያገባት የሚለውንና ዮኒ ማኛ አላህን እንደዚህ ያደረገ ሰው ጋር ለምን ገባህ የሚለው ነው እንጂ ስለ ሜሬጅ ፖይንት አይደለም እያወራን ያለ ነው። ስለ እኔ ስለ ፍቺ ስለ ምናምን ስለ መጋባቱ አይደለም። ከዛ እንግል እንድታዩ ፈልጌ ነው። ያ ኦኬ፣ እንደዛ ከሆነም አንተ እዚህ ትዳር ላይ ከመግባት በፊት ይሄንን ነገር አስተካክለህ ነው የገባህበት አውላ አሳየ እኮ ሜሪጅ ሰርተፊኬቱን አሳየ። በሸሪዓ ፍርድ ቤት እኔ የገባሁት አሁን ነው። ታዲያ ይሄንን የሚያክል ትልቅ መረጃ የያዘ ሰው በዛም በዚህ እኛ እኮ እንደ ወንድም ስለያዝነው ነው እንጂ እኮ አስነን እኮ በወንጀል እኮ አላህ ይጠይቀው ብሎ መተው እኮ ይቻላል። የሚገርመው ነገር ምናልባት ግን ደግሞ እኮ ይሄንን ነገር በጥሩ መንገድ ማየት ነው። ህዝቡ ለእሱ ያለውን ውዴታና ለሱ ያለውን ነገር ነው። ይሄንን ነገር በተወራውን መልኩ አድርጎት ከሆነ ይሄ አክሴፕት የማናደርገው ነገር ነው በሚል ነው። ይሄ ሁሉ ህዝብ የፍቅር ሊሆን ይችላል። ስለዚህ ሁሉንም ደግሞ የማረጋጋቱን ስንቱን አረጋግተህ እንደምዘልቀው ባይቻልም ያለውን ሪያሊቲ እንደ ሃይማኖት የሚያነካካ ነገር ካለ የማሳወቅ ግዴታ ስላለብህ ያንን ነገር አሳውቀሃል። እኛም እውነታውን እንዲያውቁ የማስተጋባት ይሄ ለአንተ ሳይሆን የራሳችን ሀቅ ነው። ምክንያቱም እኛም መጀመሪያ በሚመጡልን ተባራሪ ቪዲዮዎች ብዙ ነገር ሰምተናልም ብዙ ነገር እንዴት እንደዚህ ይሆናልም ብለናል። ሰከን ብለን ይሄንን ነገር
የማሰራጨቱ ሂደት የኛ ይሆናል። ከዛ ውጪ አላህ የምታርፍበትን ሰኪና የምታገኝበትን የተባረከውን ይወጥ አላህ ይስጥክ። አላህ ብቻ ነው ዓለም አልገይብ። ይሄ ነገር ያልሆነበት ምክንያት የምታውቀው ነገር የለም። ፈአላህ ወል ዋሂድ ዓለም አልገይብ። እንደዛ ስለሆነ ለተሻለ ነገር አላህ አሁንም በዱዓ በስቲኻራ የምትመጣ ሚስት እሱ ይወፍቅህ ነው የምልክ። እና ለሌላ ሰው እድሉን ልስጥ። አንድ ኮሜንት አይቼ እንደው ብመልስለት ደስ ይለኝ ነበር፣ ግን እናንተ አውሮ ኦቤ ጥሩ አድርጎ አጠለቀልኝ በ18 ቁጥር ሚስማር። አብሽር፣ እኔም በ21 ቁጥር እሰጥሃለሁኝ። አብሽር፣ ጀዛከላ ኸይር። ጠበቃ ዚና ለሰራ ሰው ጠበቃ ትቆሚያለሽ። እዚህ ጋር ወረቀቱን በሸሪዓ ፍርድ ቤት እየተፈራረመበትን እያሳየህ እንደዚህ አይነት ንግግር መናገርህ አላህ ስብሓነሁ ወተዓላ ፊት ያስጠይቀሃል። ምክንያቱም አመነዘረ እያልክ ነው ያለው። አንድን ሰው ደግሞ አመነዘረ ብሎ መናገር የትኛው ድቅድቅ ጀሃነም ውስጥ እንደሚያስወሩ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ካላያችሁ በስተቀር አንድ ሰው ተያይዘው እንኳን አንድ ክፍል ሲገቡ ዚና ሰሩ ማለት አይፈቀድም። አንድ ክፍል ውስጥ ወንድና ሴት ሲገቡ ቢታይ እነዚህ ሰዎች አብረው ተኙ ማለት አይፈቀድም። አላየህማ በአይናችሁ እስካላያችሁ ድረስ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አንድ ማን ነው ወንድማችን መንሱር ደግሞ የተፈራረመበትን የሸሪዓ ፍርድ ቤት ወረቀት ለሁሉም እዚህ ውስጥ ላሉት በሙሉ አሳይቷል። ስለዚህ ለአንተ ብዬ ነው ይሄንንም የነገርኩ። ይሄ ነው ወንድም፣ አላህ ስብሓነሁ ወተዓላ ይቅር ይበለህ። እኔ አፉ ብያለሁ ለአላህ ብዬ ስብሓነሁ ወተዓላ። አይ ኮሜንቱን ክፈቱ፣ ታሲያ ኮሜንት ክፈቱ፣ አትዝጉ። ታብታቡን አርጉት ሊጥለን ስለሚችል እኔን ግንባር ግንባሬን በሉ። የገባችሁት ስዊት አንቺና ኦዳ አቤት በጣ በለየሁ። እናንተ አውሩ፣ ሌሎቻችሁን እያስገባሁኝ ያለሁት ሁሉንም አስገቢ ብሎኛል መንሱር። አንዳንድ ደቂቃ ተሰጥቷቸዋል። ሁላችሁም እየገባችሁ ጥያቄያችሁን እየጠየቃችሁ ትወርዳላችሁ። ኦኬ ጋላቶማ አኒ ያዱመ ጢቆ ቀባ ያኒ ባዬ ከኤ ጅራ አጀንዳ ነረሞ ሲወልት ቀበምተን ዲማ ያው አመንታ እረት ዋንተኤፍ ያው ሸሪያ ኤጌረሞን ኤግኔ ዲኒን ማሪዳ ዋን ጀዱ ከነራ አኒ ያው ድምክ አደ ቱሬ ገሩ መንሱር ባዬ እንጃለና ባዬን ከበጅና ኦቦሌሰ ኬኘ ቶኮ ገሩ mana ormaa dhaqee xiqqoo nutti dhagaamee jira. Haa ta'u garuu rakkinni maaliif uumamee jechuun hin barbaachisu. Rakkinni uumamee jira, borus kana caalaa rakkinni uumamuu hin danda'a, rakkinni nama qunnaamuu hin danda'a. Garuu the other side kallattii biraan rakkinni Mansur qunnaame kun bu'aa maalii isaa fide yookiin opportunity maalii isaa qabatee dhufe wanta jedhu Mansur taa'ee kun PhD guddaadha isaaf. Taa'ee barumsa fudhachuu qaba. Kanarratti opportunity kanarratti maal argadhe? Maal gara jireenya kiyyatti maal naa fide? Argite? Social media-n almost waggaa gabaabaa ta'uu danda'a, waggaa dheeraa ta'uu danda'a. Garuu muuxannoo inni amma rakkinni isa qunnaamee irraa maal barate gama amantaa ta'uu danda'a, gama saba isaatiin ta'uu danda'a, gama immoo warra saba isaa hin taane irraa ta'uu danda'a. Kanaaf maal barate? Just opportunity maali isaa qabatee dhufe waan jedhu ani dhugaa dubbachuudhaaf wanta baay'ee isaa qabatee dhufee jira. Opportunity gugurdoo ija banee yoo inni ilaaluu danda'e, opportunity gugurda isaa qabatee dhufee jira. Kana sirriitti ilaalee hubatee itti deebisee fayyadamuu qaba. Kana jechuun barbaada. Galatoomi sin jaallanna obboleesso. አለህ የምትለው ነገር አለ? ያው ጀነራል ነገር ነው የተናገረው እሱ። በኦሮምኛ ከነራ ማልበረት ተሰጀዱዳ ያው ዘጋ አከን ዴቢዙ ፍቱንተይን
አከን እራብረችው ደንደው ናሂብ ሴጅራ ዋባየን እራብረዴ ኩንጋፊን ቀቡ ከነኬሰት አነቆፈቱን ተይን ነምኒ ጅሬኛ ሳከላሉ ነምኒ ወልበሬ ወልፉቹ ጅሬኛ ጋኢላ ከይሰ ጋፋ ገሌ ጀዱ አከምቲን ሐላል ተኢዴሙን አከረጅሩ ረቢ ሳሶዳቹን አከረጅሩ ከነኬሰትሞ በሩምሰ ጉዳ አኒስ ነምኒ ብራስ ነምኒ ባየን ከነራ ዋንበረቴ ዋንተኤፊ ጋ ከነረት ኩን ዴቢን ቀቡ ማል ራበረት ስጀን ኡፉ መኮቲ ዴቢሱ ወያ እሺ ስዊት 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 እሺ። በነገራችን ላይ አንዳንድ ኮሜንታተሮች አሉ ለመንሱር ወንድሜ ነው ምን አለ መሰለ መንሱር ውጭ ዓለም ላይ የሚኖር ሰው ብዙ ስትረስ አለበት ከኔም ጀምሮ ገብቷል ብዙ ስትረስ ያለበት ሰው መዳም ቤት ያለችው ከመዳም ቤት ጣላችሁ እዚህ ሸሪካ ምን ሰራው ብዙ ስትረስ ስላለብን አንዳንዴ የምንናገረውን ነገር እንዳትይዝብን ለማለት ፈልጋለሁ አመሰግናለሁ አዳም አቢር ሰም ሰላም አለይኩም ወራህመቱላሂ ወበረካቱ ሰላም ወራህመቱላሂ ተዓላ አማን ናችሁ አልহামዱሊላህ እንዴት ላላህ ሰላም በነገራችን ላይ ትንሽ ግማሽ ሰዓት ነው የሰማሁት ስለ መንሱር ችግር የለውም አላህ የቀደረው ቀደር አላህ ወሸፋ የሆነውን ነገር አላህ የጻፈው ነው የሚሆነው ገብቷል ማየት ማመን ነው ወንድሜ አይክፋክ ምንም ቢሉ ማንንም ማንንም ማስተዳደርም አላህ Subhanahu Wa Ta'ala እቺ የከተባት አላህ የከተባት ነገር ናት ትምርትም ነው ላንተ ገብቷል ስለዚህ ቅርም እንዳይለ አላህ የቀደረው ስለሆነ አወራች አላወራች ጀዛዋን ካላህ ነው መታገኛ ታኒሼ በብላሃድ አንተም በቴሌፎን ነው እኔ በሸሪያው በሚፈቅደው ነው አላየዋትም አንድ አይቻታለሁ ከዛ በኋላ ሄጄ ተገናኝቼ ማየት ነው መፈቅደው ብለ ሄዳሃል ሐላል አድርጋሃል አላህ መስከረህ ነው ስለዚህ ስለሰው ዓለም አላለም አይ ዶንት ኬር ቦታ አትስጠው አላህ ይጠብቀ አልহামዱሊላህ አሰላማ ወደ ሀገር በሰላም መግባት ጥሩ ነው ብዙም ደረጃ ላይ አለ መدرسه ጀዛዋን ከሷ ካላህ Subhanahu Wa Ta'ala ታገኛለች ሰው አለ ብለ ደሞ ቅር እንዳይለ ወንድም እሺ እና ጥሩ ነው ማየት ያው ማስተካከያ ከዚህ ቀጥ የሚቀጥለውም እንዳይመጣ ብዬ ነው አሁን የፍቺው የምናምኑ ሳይሆን ኤግዛክትሊ ዲኑን በተመለከተ ላይ ነው ፎከስ የምናደርገው እሺ አሁን ያኛው ቶፒክ ተዘግቷል ኦሬዲ ያይተናል ጥላቅ በሶስት ጥላቅ አርግ ያለው ኦሬዲ ሸሪያ ፍርድ ቤት ይጄ በቀደም በሶስት ደግሞ ጥላቅ ታቃላችሁ እናንተምና የሚሆን ነገር ስለሌለ እሱን ነገር እንትን ባንለው ባናነሳው አሁን ስለ ዲኑ ብቻ ላይ ትኩረት እንድናደርግ ሰውም ሊማርበት የሚችለው ነገር ካለ እኔም እኮ ያልኩትኝ ዲኑን በተመለከተ አሁን ከስር አሲያ ለዲንሽ መስሎኝ ነበር አንቺ ዘረኛ ሚል አለ እና ግባና እስቲ ጥያቄን ጠይቅ ዲኑን በተመለከተ እኛ መንሱርን እዚህ ጋር የመጣው ዲኑን በተመለከተ አጠፋህ ብለን ያልነውን ነገር ልንጠይቀው መጣ ለጠየቅነው ጥያቄ መልስ ሰጠ ኦኬ እሱም ሁለት ነገር ነው ስለሌላው ነገር እኛ አይመለከተንም ለሱ ፐርሰናል ሆልድ ኦን አው መግባ ከፈለገ ይግባ ስለ ፐርሰናል ላይፍ ስለማንም ሰው አይመለከተንም መንሱር ያስቆጣን እኛ ሙስሊሞችን አንድ ረሱልን አለይሂ ሰላቱ ሰላም ድናችንን የሚሳደቡ ቤት ገብቶ መነጋገሩ ነው አንድ ሁለተኛው ደግሞ ያው እህቶች ወንድሞች እዚህ ጋር ሲስፈ የነበረው ለን ሙስሊም አግብቷል ብለው የተናገሩ ሰዎች ስላሉ ለነሱ ወረቀቱን አውጥቶ አሳይቷል ለዚህ ይሄ ነው ስለዚህ ዲኑን በተመለከተ አሁንም ያመማችሁ ነገር ያላችሁ ሰዎች ኑና ግቡና ጥያቄያችሁ መጠየቅ ትችላላችሁ ቤቱ ክፍት ነው እስካለው ድረስ እኔ እንግዲህ ዱአ አርጉልኝ አላህ Subhanahu Wa Ta'ala ዘረኝነት ጥምብ ነው ስላለ ከሆንኩኝ በራህመቱ በእዝነቱ እኔ ሳላቀው ውስጥ ያለ ካለ ከኔ በላይ አላህ Subhanahu Wa Ta'ala ስለሚያቀኝ ከኔም ላይ እዚህ ውስጥ ያሉ ከህት ከወንድሞችም ላይ በራህመቱ በእዝነቱ ዘረኝነትን ከውስጣችን ያውጣልን አላሁማ አሚን አላሁማ ሰሊ አከዚህ ጋር ነገሩ እንደዚህ አሲያ አሱ የሆነ አክል ጊዜ ስጪው የተደጋገመ ሐሳብ እንዳይኖር በቂ ማብራሪያ ሰጠ ይመስለኛል ከዛ ባሻገር ደግሞ ቀጣይ ምን መደረግ አለበት ወለሚለው
ብትቋጩ ጥሩ ነው። ሌላው እዚህ ጋር ቁጭ ያልነው ቀጣይ ሀገር ከሚመራ ሰው ጋር ነው። መንሱር አጋጣሚ ምን አለ መንሱር፣ ሰዎች እያስገባችሁ አንዳንድ ደቂቃ ጥያቄ ጠይቁኝ ስላለ ለሰዎች ብቻ ነው ክፍት ያደረግ ነው። ምነወር እኔ መልስ የሰጠሁት ከዝር ለጻፉ ሰዎች፣ ሌሎችም ብዙ እህቶች ወንድሞች ስላሉ አላህ በሚወደው መልኩ መልስ መስጠት አለብን። ገባ? ለሚወረወር በሙሉ አሰጥም፣ ግን መሰጠት ላለበት ትሰጣለ። የምሰጠው መማሪያ እንዲሆን ነው። እሺ፣ እኔ ቀጣይ ማለት ነው ሀገራችን በመንሱር ቢመራ ትልቅ ለውጥ ይመጣል ብዬ አስባለሁ። የእኔ ደጋፊዎች አንድ ቁጥር ጻፉ፣ ትህትናው፣ እንደገና ደግሞ እዝነቱ ማሻላ ብያለሁ። በዚህ አጋጣሚ ቀጥሉሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም። ከነገር የገባችሁ እድሉን ተጠቀሙና እንግዲህ አንዳንድ ደቂቃ አውርተን እንወርዳለን እንደሌሎቹ። ሰላም አለይኩም ወራህመቱላሂ ወበረካቱ ወበረካቱ። ምነወር ምራው አስቲ ጀማ። ኦኬ ኦኬ። እሺ ኤሚሊ ኤሚሊ ቀጥል። ሳሚር ይሰማል። ኤሚሊ ካርል ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። አብዱል ማሊክ ነኝ ከሻሸመኔ። አካ መንሱርዬ በገጅራቴ በቀረቤን ነጋም የቄት ሲደብሴ ጀልቃ በራካሴ ሲወርድ ፋቱሬ ኤፍሻት ነው ቦቴ ባይነት ለጅራ ጉየመራ ዋንቄ ሀሰይ ቱሬ ዲፈመሌና ጎታ አፍዋንጅ ደጅራ ከሚቲ መንሱር ኢንተለ ክርስቲያና ፉደጅኔ ሀሳ ቱሬ አልሐምዱሊላ ደቢ ጋኑ ከኒ ተጅርታ ባኤ ገለቶሚ ገረ ፉዱራቲ ዋነ ከሲራብ ቁሰጡ ሲንጀራ ሳሌ ባይ ደረሱን በርባድ ባኤ ገለቶሚ ዩ አር ማይ ኔክስት ፕሬዚዳንት ቴንክ ዩ። ያ በዚህ አጋጣሚ እኔ ራሱ በጣም ደስ ብሎኛል። ምክንያቱም ይሄ ዛሬ ከፕሬዚዳንት ኔክስት መንሱር ጋር መቀመጥ የራሱ እድለኝነት ነው፣ መታደል ነው። ባይዜ ቀጥል፣ ሌላ ሰሚር ቀጥል። ሰላም አለይኩም ወራህመቱላሂ ወበረካቱ። አሱ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንዳንድ ደቂቃ ተሰጥቷል፣ ፈጣን ፈጣን በሉ፣ ሰዓቱ እየሄደ ነው። እሺ መርሃባ። ያው እያንዳንዱ ሰው ዱኒያ ላይ ወንጀል ማሰራ የለም። ነቢያችን ሰለላሁ አለይሂ ወሰለም ሁሉ በኒ አደም ፈጠረ። የሰው ልጅ በጠቅላላ ወንጀለኛ ነው፣ ምርጥ ወንጀለኛ ደግሞ ወደ አላህ የተመለሰው ነው አሉ። ማለት እያንዳንዳችን ያው ወንጀል እንሰራለን። ነገር ግን ያው በሰዓቱ ሀጃጅ ኢብኑ ዩሱፍ የሚባል ነበርና ሀጃጅ ኢብኑ ዩሱፍ ያው ሁሉም ሰው ያውቃል። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የነበረ ከሰሃቦች ጊዜ የነበረ ነው እና ያው ብዙ ዑለማዎቹ ስለሱ አስተያየት አይሰጡም። ማለት ብዙ ሰው ገለዋል፣ ብዙ ነገር ተደርገዋል። እና አንድ ጊዜ እናትየው ልክ ሊሞት ሲል ጥያቄ ጠየቀችው። አንተ አሁን አላህ ጋር ቀርበህ ምን ልትናገር ነው? ምን መልስ ልትመልስ ነው አለችው። የሁሉ ሰው ገላሃል፣ ዑለማ ገላሃል፣ ጦርነት አድርገሃል ሲል እኔ እናቴን አንቺ ብትሆኚ እንደው እናቴ አንቺ ብትሆኚ አንቺ ፈራጅ ብትሆኚ ምንድን ነው የምትይኝ አላት ለእናትየው። እኔማ አንተ ልጄ ነህ፣ እኔማ አፉ ነው የምልሃል። በቃ እንደዛማ ከሆነ አላህ እኮ ከአንቺ በሰባ ጊዜ እኔን አላህ ስብሃነ ወተዓላ ይቀርበኛል አለ። ስለዚህ መቼስ እያንዳንዳችን ህሊና አለን። ሰው አይቶን ሰው ሳያየን ምንሰራው ወንጀል አለ እና ለህሊናችን ደግሞ ከአላህ ጋር መታረቅ ነው ያለብን ትልቁ ነገር። ሰው ከአላህ ጋር ተጣልቶ ከሰው ጋር ቢታረቅ ዋጋ የለውም። ነገር ግን ከሰው ጋር ደግሞ ታርቆ ከአላህ ጋር ቢጣላ አይሆንም። ስለዚህ ይሄ ስለሆነ ሁላችንም ያው አሁን ይሄ ትልቅ ወር ነው አሁን ያለንበት ወር። በዚህ ወር ላይ ወደ አላህ ሁላችንም ከተመለስን ለወንድማችን ደግሞ ዱዓ ካደረግንለት፣ አንድ ሰው ወንጀል ሲሰራ ካየ በምላሱ ይከልክል፣ በእጁ ይከልክል፣ ያልቻለ እንደሆነ በምላሱ ደግሞ ካልቻለ በቀልቡ ይጥላ። ይሄ በቀልቡ ይጥላ ደግሞ ማለት ዑለማዎቹ ምንድን ነው የሚሉት? በቃ አንድ ሰው ወንጀል ሲሰራ እኛ እኮ ከሌ ጀነት ነው ከሌ ጀሃነም ነው ማለት አንችልም።
ነገር ግን ዱዓ እናድርግለት ማለት ነው። አላህ ብለን እኛ እዚህ አጠገባችን ለሌለው ሰው ዱዓ ካደረግን አላህ ሱብሃነሁ ወተዓላ እኛን ለኛ የኛን ሀጃ አላህ ያወጣዋል፣ የኛን ሐሳብ አላህ ያሳካልናል። ስለዚህ መንሱር ወንድማችን ያው ለብዙ ሰው አንደኛ ትልቅ እኔ ሀሜት ቢቻል ኖሮ እናትና አባቴን አማ ነበር ይሉ ነበር አንድ ታቢ። ለምን በቃ ለነሱ አጅሬ ለነሱ እንዲሰጥ ማለት ነው። ስለዚህ ትልቁ ነገር አንተ ቆመህ ሰው የኔን ያማኝንም ያላማኝንም የሰደበኝንም ያልሰደበኝንም አፉ ማለት ነው ያለብህ አሁን ለሰው ማለት ነው። ሁሉም በተደብቆም አይቶም አፉ ካልክ አላህ ደግሞ ለአንተ አፉ ይልሃል። አላህ አፉ የሚሉትን ሰዎች ይወዳል። ስለዚህ ወንድማችን ያው እንወዳለን። በዚሁ ደግሞ ጊዜ ደግሞ ሲኖር ለመስጊድም ጊዜ ስጥ። በዚህ በቲክቶክ ላይ ብቻ ሳይሆን በየመስጂዱ በቂራትም በዳዕዋም በምንም በምንም ወደዛ እንድትሳተፍ በየመስጂዳችን ያው ጥሪ ያቀርባሉ። እዚህ ላለ ለሁላችን አላህ ይወፍቀናል። እንግዲህ ምንድን ነው ወንድማችን ያለው ያው ለተፈጠረው ነገር ለአሙሁም ሁሉንም አፉ በል ብሎኛል። ቅድምም ተናግር ያለው ወደ 6700 ሰው ባለበት አሁንም ለገባችሁ ሰዎች ያ የተፈጠረውን ነገር በስህተት ላማችሁኝ ሁሉ ቪዲዮ ለሰራችሁብኝ ሁሉ ለአላህ ብዬ ይቅር ብያችኋለሁ፣ አፉ ብያችኋለሁ። እኔ ሙስሊም ነኝ። ዲን እስላምን ተከትዬ ሸሪያው በሚያዘኝ መንገድ ነው እዛ ውስጥ የገባሁት እንጂ ከሸሪያ ውጭ ያረኩት አንድም በተቻለኝ መጠን ሸሪያውን ጠብቄ ነው ያረኩት። ያረኩበትን ደግሞ ኤቪደንስም አሳይቻለሁ። ይሄው ነው ማለት ነው።